በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። የምሕረት ባለቤት የይቅርታ ባለቤት አምላካችን የቅዱሳኑ ሁሉ አምላክ በሰማይም በምድርም ነግሰ የምትኖር የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ የደጋግ አባቶቻችን አምላካቸው ፈጣሪያቸው የእኛም አምላካችን ፈጣሪያችን ልዑለ ባሕርይ እግዚአብሔር ሆይ በአንድነት በሦስትነት የምትመሰገን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብለ የምትጠራ የቅዱሳን አምላክ መድኃኒታችን፣ ክብራችን፣ ሞገሳችን፣ አለኝታችን አንተ ነህና በምሕረትና በጸጋህ በረድኤት እንድጠብቀን ዛሬም ደግሞ ቀኑን ባርከህ ስለሰጠህ እናመሰግናለን። የቅዱሳን አምላክ እግዚአብሔር ሆይ በሀገራችን በኢትዮጵያ እየሆነ ያለውን መከራ ሁሉ እንድታስታግስልን፣ ሞቱን እንድታስታግስልን፣ ደዌውን በሽታውን ከላያችን ላይ እንድታነሳልን፣ ያንን ሕዝብ አንተ እንድጠብቅልን ለእናትህ ለድንግል ማርያም በሰጠሃት የአስራት የቃል ኪዳን ቸርነት እንድጠብቅልን ቅዱስ ፈቃድ ይሁንልን። በምሕረት ጎብኝልን አምላካችን እግዚአብሔር ሆይ ደዌውን ሁሉ አንተ በምሕረት ጎብኝልን። ደዌውን በምሕረት ጎብኝልን። ደዌውን በምሕረት ጎብኝልን። ደዌውን በምሕረት ጎብኝልን። ክብር ምስጋና ለስም ይሁንልን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛን የበደሉን ይቅር እንደምንል፣ አቤት ወደ ፈተና ማታገባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። እግዚአብሔርን የምትወዱ የእግዚአብሔር ልጆች የእናታችን የድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ እግዚአብሔር እንደፈቀደ ትላንትና ካቆምንበት የመጽሐፍ ቅዱስ ጥናታችን እንቀጥላለን። በሁለተኛ መጽሐፈ ሳሙኤል የነገስታቱን ታሪክ እያጠናን ነው የቆየ ነው። ትላንትና በኦሪዮን መሞትና በቤርሳቤህ መደፈር ምክንያት እግዚአብሔር የወሰደውን እርምጃ አይተን በስተመጨረሻ ደግሞ ዳዊት ጸሎቱን ወደ እግዚአብሔር ጾሙን ወደ እግዚአብሔር አቅርቦ የተከጸፈው ሕፃን እንዳልተረፈ እንደሞተ ተመልክተናል። ከዛ በኋላ የሆነው ዳዊት ቤርሳቤህን አጽናናትና ከእርሷም ጋር በዛን ዕለት በፍቅር እንዳደረ በዓመቱ ደግሞ ሌላ ወንድ ልጅ እንደተሰጠው ያም ልጅ ሰለሞን ተብሎ እንደተጠራ ተማምረን ነው እንግዲህ የዘጋ ነው። ይሄ የዳዊትን መንግስት የተካው ሰሎሞን እንደገና ከቤርሳቤ በህግ የህግ ሚስቱ ከሆነች በኋላ ኦሪዮን ከሞተ በኋላ የህግ ሚስቱ አርጓታል። ከዛ የወለደችውን እግዚአብሔር ባረከው፣ ሰሎሞንን መረጠው እግዚአብሔር። ምክንያቱም አንዴ ኦሪዮን ሞቷል፣ ከዛ በኋላ ደግሞ እሱ በክብር ሚስት አድርጎ ስለያዛት በህጋዊ መልኩ አሁን ሰሎሞን ተወልደዋል። ሰሎሞን ደግሞ እግዚአብሔር ለመንግስትነት ቀብቶታል። ቤተ መቅደሴንም የሚሰራልኝ እሱ ነው ብሎ ትንቢት የተናገረለት በእሱ ምክንያት ነው። እና ሰሎሞን እንግዲህ ሁላችሁም እንደምታውቁት ሰሎሞን ማለት ሰላማዊ ማለት ነው፣ የሚወደድ ማለት ነው። ብዙ ጊዜ ይህን ስም ስንጠራ እንሳሳታለን እና ምናልባት እንደው አስተካክለን ብንጠራ በጽሁፍ ላይ ለማስተካከል በልምድ አጠራራችን ላይም የማስተካከል እርምጃ ብንወስድ ጥሩ ነው። ብዙዎቻችን ይህን ስም እናወጣለን፣ ግን እንደው ለመምከር ያህል እንደ ቤተ ክርስቲያን አገልጋይ ለመምከር ብዙዎቻችን አሁን ሰሎሞን ብለን እናወጣለን፣ ግን እንደዚህ ብለን አንጠራቸውም። ስንጠራቸው ሰለሞን እያለ ነው የምንጠራቸው። ለ ነው የምንለው
ሰለሞን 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 ይያን ነው ምን ተራቸው ጓደኞቻችንም ሌሎችንም ቢሆኑ ማለት ነውና ምንድነው እሱም የሆነው እኛ በቤተ ክርስቲያን ቋንቋ የተጠሩት ሰዎች መገልገል አለባቸውና ሰሎሞን ሰሎሞን ነው መባል ያለበትና እንደዛ ብላችሁ እንድትጠሩ በዚህ አጋጣሚ ላሳስባችሁ እወዳለሁ። ሌላው ዛሬ ከምዕራፍ 14 ቀጥሎ ያለውን ነው ምንመለከተው። እዚ ላይ ደግሞ አንድ የሚገርም አስታራቂ የሆነ ሰላም የሚሰጥ መልካም ነገርን ይዞ የቀረበ የአንድ እስራኤላዊ ሰው ታሪክ ነው የሚጀምረው ከምዕራፍ 14። ኢዮአብ የሚባል ሰው ነው። ይሄ ኢዮአብ የሚባል ሰው ቅን ነገር አስቧል፣ በጎ ነገር አስቧል። ምክንያቱም አቤሴሎም አምኖንን ከገደለ በኋላ በዛው ወደ ጌሹር እንደ ተሰደደ እንደ ጠፋ እንደ ኮበለለ ተነጋግረናልና እዛ ጌሹር ነው የሚኖረው። ይሄ ግን ከአባቱ ጋራ ለማስታረቅ የፈቀደ ያሰበ ሰው ነው። ኢዮአብ የሚባለው አቤሴሎምን ከዳዊት ለማስታረቅ ፈለገ። እንግዲህ የዛሬው ታሪክ ከሱ ነው የምንነሳው። አቤሴሎምን ከአባቱ ከዳዊት ለማስታረቅ ይፈልጋል ይህ ሰው። እንግዲህ ለዘዴ ደግሞ ለመጠቀም አንዳንድ ምክንያቶችን መጠቀም አለበትና ያሰበው ምንድን ነው? ይሄ ሰው ብልሃተኛ ሴት ማምጣት፣ በጥበብ የምትተውን ሴት ትረካውን ይዛ እውነተኛ ትረካ አስመስላ በደንብ አርጋ በንጉሱ ፊት የምታቀርብ ሴት ተፈልገች። እንግዲህ ኢዮአብ የሚያቃት ሰው ሴት ብትኖር ነው ይሄን ያደረገው። በጣም ብልሃተኛ የሆነች አስተዋይ ሴት ፈልጎ አመጣ ነው የሚለውና ከንጉሱ ጋር አቀረባት። ንጉሱ በጣም የተቸገረች ሴት አለች፣ በጣም ልቧ ያዘነ ሴት አለች፣ በጣም የተጎዳች ሴት አለች፣ ለቅሶዋ ሊቆም አልቻለም፣ በሐዘን ተጎድታለች፣ እንባዋ ይፈሳል፣ ብዙ የተጎዳች የተቸገረች ሴት ናትና እባክህን እርዳት፣ እባክህን አግዛት ብሎ አምላካችን እግዚአብሔር እንዲረዳት ወደ ንጉስ ዳዊት ይዟት የቀረበ ሴት ናትና ብልሃተኛ ናት፣ አስተዋይ ናት። ይቺ ሴት ወደ ንጉሱ ቀርባ ከሰገደችና ሺህ ዓመት ንገስ ካለች በኋላ ንጉስ ሆይ እባክህን ተቸግሬያለሁ፣ መከራ ደርሶብኛል፣ በጣም ኃይለኛ ለቅሶና ሐዘን ላይ ነው ያለሁትና ድረስልኝ ትለዋለች። ይቺ ሴት ብልሃተኛ ነች፣ እንዳልኳችሁ ጠበብት ናት፣ እንደው በጣም አዋቂ ሴት ናት፣ አሻግራ የምታይ ሴት ናት። በዘዴ አስመስላ ይህንን ትወና ታቀርባለች። ምንድን ነው ትወናው? እውነተኛ ትረካ አይደለም፣ ታሪክ አይደለም የምታቀርበው፣ ግን በእውነተኛ ታሪክ ላይ ተመርኩዛ ነው የሰውየውን የንጉሱን ልብ ለመማረክ እየተናገረች ያለችው። እና ምንድን ነው የምትለው? ሁለት ወንዶች ልጆች ነበሩኝ ትለዋለች። ንጉስ ዳዊትን ሁለት ወንዶች ልጆች ነበሩኝ እና በሜዳ ላይ ሆነው ጸብ ጀመሩ፣ ተጣሉ። በአጋጣሚ አንደኛው በአንደኛው ላይ ሲበረታበት የአንደኛው ልጄ ህይወት አለፈ እና እኔ ሐዘንተኛ ነኝ። የሞተውም ልጄ ነው፣ የገደለውም ልጄ ነው። ሁለቱም የአንድ አባት የአንድ እናት ልጆች ናቸው። የአባቱ ወገኖች ግን ይሄኛው መኖር የለበትም፣ መሞት አለበት፣ ምክንያቱም ገሎት ወንድ ልጃችንን፣ እሱም በህይወት መኖር የለበትም፣ አውጪው እያሉ እንገለዋለን እያሉ ያስጨንቁኛል። እና እነዚህ የአባቱ ወገኖች በጣም አስቸግረውኛል እና በዛኛው እያለቀስኩ ነው፣ እንደገና ይሄኛውም ደግሞ መጽናኛ እንዳይኖረኝ ሊገሉብኝ ነው እና እባክህ ፍረድልኝ ብላ ንጉሱ ፊት ቀረበች። በጣም ታሪኩን ስትተርክለት በሚገርም ሁኔታ ነው ያቀረበችለት። እንደኔ እጥርጥር እያደረገችው አይደለም፣ በደንብ አስፍታ ነው የምትናገረው። ዳዊት ያዘነ ይላል ቃሉ። ዳዊት አዘነ፣ ምክንያቱም ታሪኩ ያሳዝናል። ወንድማማቾች ናቸው፣ ተጣሉ፣ አንደኛውን ገደለው በአጋጣሚ እና አሁን ወደ ራሱ ህይወት ነው የምታመጣው ይህን ነገር እና እሱ ደግሞ በቃ አትዘኚ፣ በቃ አታልቅሺ፣ ምክንያቱም እንባዋን ታፈሳለች። የከሳ ልብስ ለብሳ ሰውነት ይዛ ነው የመጣችው፣ ጠቁራ ነው የመጣችው፣ ገርጥታ ነው የመጣችው እና ንጉሱ ሊያዝንላት በሚገባው መልኩ ነው ይዛ የመጣችው ሰውነቷን እና
አዘነላት አይዞሽ አለ። እኔ ይሄን በሚያደርጉት ላይ መመሪያ ሰጣለሁ ማንንም ሰው አይነካብሽም አላት። እሷም ሰገደች ባክ እንግዲህ በፊት ሞገስ ላገኛለች። ምን አላት ንጉስ ዳዊት ስትወጣ የልጅሽን አንዲቷን ጸጉር እንኳን የሚነካበት ሰው የለም እመኝኝ እምልልሻለሁ አላት። እኔ ንጉሱ ዳዊት የኔ ያደርጋል መልእክተኛ ላከ ወደዛ አካባቢ የዚችን ሴትዮ ልጅ አንድ ሰው እንዳይነካ ሊያሳውጅላት ነው ማለት ነው። ይሄ ነው ከዛ ንጉሱ ከኢዮአብ ጋር ደግሞ ገብቶ ተነጋገረ። ኢዮአብ ደግሞ አፍርጦ ነገረው ሁኔታውን። አዎ እቺ ሴት እኔኛ መጣዋት የተረከችው ተረካ በሙሉ በኔና ባንተ ይቅር እንጂ ስለ አቤሴሎም ነው እና አምኖንን ገሎታል። አቤሴሎም ሁለት ወንድማማቾች ናቸው። ይሄም ደግሞ አይሙት እና አባክህን አምኖን አንድ ጊዜ ሞቷል አቤሴሎም ደግሞ እየተቀበዘበዘን ያለው እና እባክቶ በቃ ይቅር በለው እና ማረው በቃ ላስታርቅ ላምጣው ይለዋል። ከዛ ዳዊት ምን ይላል ሂድ አምጣውሽ አቤሴሎምን አምጣ ይለዋል። አቤሴሎምን አምጣ ይለዋል። ግን ዳዊት ምን ያደረገ ፊቴን እንዳያይ አምጣው ቤት ይግባ ቤተ መንግስት ውስጥ ይግባ ይቀመጥ ይመገብ ይውጣ ይግባ ፈረሱ እንደፈለገ የሚፈልገውን በሙሉ ይጠቀም ሁሉን ነገር ያድርግ ከኔ በታች የሆነ እንትን ይበል ያስተዳድር ግን እኔን ፊቴን እንዳያይ በቃ እኔን ጋር እንዳይቀርብ እንዳያይ ብሎ አስቀመጠው ወሰነለት። ሄዶ ያግባባ አባቴን ጋር ላስታርቅ ነው ብሎ ጊሹም ሄዶ ኢዮአብ አቤሴሎምን ይዞት መጣ። አቤሴሎም ቤተ መንግስት ገባ አባቱ ግቢ ገባ ግን አይታዩም መኖር ጀመረ። ይወጣል ይገባል የአባቱን ድምጽ በሩቅም ቢሰማ ተሰውሮ ነው ማየት አይችልም ተደብቋል። ሁለት አመት ሞላው። ሁለት አመት ሲሞላው እንደገና ኢዮአብ ጋር መልእክተኛ መላክ ጀመረ። ማን አቤሴሎም አባቴን አፍቆኛል ማየት አለብኝ አስገባኝ ንገረው በቃ ይለዋል። በቃ እና ንገረው ይለዋል። መልእክተኛ ላከበት አልሰማም። አሁንም መልእክተኛ ይልክበታል አልሰማም። በሶስተኛ አቤሴሎም በጣም ችግር እንዳለበት ነው እንግዲህ እዚ የመጽሐፍ ቅዱስ ጥናት ላይ እሱንም እንመለከተው። ሚገርም ባህሪ ያለው ሰው ነው። ሁለት አይዋለለትን ሰው ያስቀይማል። ተመልከቱ አሁን አቤሴሎም ኢዮአብ አቤሴሎም አስታርቀኝ ብሎት አይደለም የታረቀው። አቤሴሎም መልእክት ልኮ ለኢዮአብ ከአባቴ ጋር አስታርቀኝ አላለም። ኢዮአብ ነው አባቱን አግባብቶ ብላተኛ ሴት አምጥቶ መክሮ ዘክሮ ይቅር በለው እባክህ ልጅህ ነው ያም ልጅህ ነው አንዴ ያኛው ሄደዋል እንደገና ይሄኛውን ደግሞ አታስቀይመው ባክን መልሰው ይከፋዋል ይታመማል ጤናው ይዛባል ልጅህ ነው መልሰው ወደ ቤት እና አምሳያህ ነው አካልህ ነው ያለ እየመከረ አምጣው አለው። ቤተ መንግስት ገብቷል ፊቴን ግን እንዳያለው እስኪ ወጣለ ድረስ ነው። ምክንያቱም ዳዊት አምኖንን በጣም ይወደው ስለነበረ ያ በጣም ይወደውና ያፈቅረው ስለነበረ ሟቹን በዛ ምክንያት ይሄኛውን ተቀይሞታል ወንድሙን በመግደሉ። አያችሁ በግልሸልት ነው ሄደው ንጉሱን እኮ ይዞ ለሄን ነበር እንከብድባለን ብሎ ነው የቀረው። እንደገና አታሎት በቃ አምኖን ንጄሊድ ወንድሜን ንጄውሊዳል እና ወንድሜን አምኖን ንጄውሊድ ብሎ አስጨነቀው። ከዛ በኋላ ምን ያረግላል አንተ ሸልተ ዛው ከጓደኞቹ ጋራ በጎችን አስተካክለ ሸልተ ምን ብለ ተመግባችሁ ኑ ብሎት ነበር ዳዊት። ወንድሜን ንጄው ካይድኩኛለ ዛይዞት ሄዶ ነው እንግዲህ ትላንትና እንደተማር ነው በመጠጥ ብዛት ህይወቱ እንዲያልፍ አደረገው ገደለው። በቃ ሲሰክር ያዙትና የአቤሴሎም አሽከሮች ወንድሙን አምኖ እንዲገደል ተደረገና ሁለት አመት አልገባም። በዛ ምክንያት አቤሴሎም ሲያስጠራው ኢዮአብን አልመጣም ብሎታል። እንግዲህ የራሱ ስራ ሊኖርበት ይችላል ጉዳይ ሊኖርበት ይችላል አልመጣለትም እና በሶስተኛው ሲልክ ስላልመጣለት የገብስ እርሻ ነበረው አሽከሮቹ ልኮ አቃጥሉበታል። በጣም እኮ የሚገርም ነውር ነው የሚሰራው። ተመልከቱ ራሱ ከቤቱ ተነሳስቶ ሄዶ በእግሩ ጌሾም ድረስ ሄዶ ለማስታረቅ አባብሎ አምጥቶ ዳዊት ጋር ብላተኛ ሴት ይዞ መጥቶ ወድቆ ሰግዶ እሱ ጋር ሄዶ እሱን አምጥቶ ተመልከቱ በፈረስ አምጥቶ በአህያ አምጥቶ ያን ሁሉ መንገድ ሄዶ ሰግዶ ራሱ ለምኖ ንጉሱ ፊት እግር ላይ ወድቆ አቤሴሎምን እንዲታረቀው አድርጎ ቤተ መንግስት አስገብቶት ለጊዜው ቁጣዬ እስኪበርድ ድረስ እንዳላየው ነው ያለው ዳዊት። ቤት ውስጥ ሁለት አመት ሳያው ቆየ።
ይሄ ነው የሆነው እና ሄዶ እርሻውን ያቃጥልበታል። የዚህ ውለታው ይሄ ነው። በጣም የሚገርም ነው። ታሪክ እንመለከታለና ይሄ ወደ ህይወታችን አሁን ይመጣል። እናንተ እኛ ለሰው ልጆች መልካም ልታደርጉ ትችላላችሁ። በጎ ነገር ለሰው ልትውሉ ትችላላችሁ። አያችሁ? አዎ። ምንም እናንተ ቢገፋችሁ መልካም ነገር ልታደርጉ ትችላላችሁ። ቢያሳድዷችሁ እናንተ ፍቅር ልትሰጡ ትችላላችሁ። ግን በዚህን ሰዓት እናንተ ሳይበድሏችሁ ወይም ሳይበድላችሁ የምትበድሉ ሰው አይኑር እንጂ ብትበደሉ እግዚአብሔር ይፈርድላችኋል። አሁን ኢዮአብ ቅን ሰው ነው፣ እዚህ ላይ መልካም ሰው ነው። አባትና ልጅ እንዳይለያዩ የጣረ የደከመ የለፋ ሰው ነው፣ ያስታረቀ ሰው ነው። ተመል ጊዜውን ጠብቆ ታግሶ ቤተ መንግስት ገብቷል፣ ቤቱ መጥቷል። አባቱ ይቅርታውን አወንታዊ መልስ ሰጥቷል፣ እሺ ብሏል፣ ገብቷል ቤት። አባቱ ደስ ባለው ሰዓት ደግሞ ና አቤሴሎም ብሎ ያናግረዋል። ይህ አልሆነም። ተመልከቱ፣ ግን ቸኩሎ የኢዮአብን የገብስ እርሻ አቃጠለበት። ከዛ በኋላ ሲሰማ አሽከሮቹ የእሱ አሽከሮች ናቸው አቃጠሉ ተባለ። የአቤሴሎም አሽከሮች መጥተው አቃጠሉት ብለው ነገሩት። አካባቢ ላይ ያሉት እርሻው ላይ ያሉት መጣ ማ ኢዮአብ ቀጥታ ወደ አቤሴሎም፣ ምን ሆነ ነው? እኔ ይሄን ሁሉ ውለታ ውዬልህ እዛ ድረስ ሄጄ ከተደበክበት አምጥቼህ፣ አያችሁ፣ ከጌሹር አምጥቼህ፣ ከአባት እግር ላይ ወድቄ፣ ብላተኛ ሴት አምጥቼ እሷ እንድታሳምነው አርጌ፣ ታሪክ አስተርኬ ያስታረኩህን ውለታ ይሄ ነው ወይ? ገብሴን፣ ያማረውን ገብሴን፣ አዝመራዬን፣ የሞላውን አዝመራዬን የምታቃጥልብኝ ምን ሆነ ነው አለ። እና ወደ አባቴ ያስገባኝ አፍቅኔ ናፍቆኛል፣ በፍጹም አልችልም ምናምን አለ እና ረባበሸው። አሁን ኢዮአብም ቁጣውን በትዕግስት አደረገና መበደሉን፣ እርሻው መቃጠሉን ወደ ጎን ትቶ እንደገና ወደ አማላጅነት ወደ አባቱ ገባ። ባክ ይሄ ልጅ አልቻለም፣ የሁለት ዓመት ሞልቶታል። እንደገና እኔ ጋር መልእክተኛ ላከ፣ ተበሳጭቷል። እርሻዬን አቃጠለብኝ፣ ገብሴን አቃጠለብኝ፣ አባቴን አፍቆኛል፣ ማየት አለብኝ አስገባኝ ብሎኝ እና ያላንተ ደግሞ መኖር አልችልም እያለ ነው። እና ባክን ቸርነት አድርግለት ይግባ ይለዋል። አቤሴሎምን አምጣው ይለዋል ዳዊት። ከዛ አቤሴሎም ገባ፣ ያው አባቱ ግርስ ላይ ወደቀ፣ ተቃቀፉ፣ ሳመው፣ አለቀሰ። ይወደው ስለነ መልከኛ ነው አቤሴሎም፣ በጣም መልከኛ ነው፣ ዳዊትን ነው የሚመስለው። አለቀሰ፣ ዳዊት አቅፎት አለቀሰ፣ ልጁ ነው። ያኛውም ደግሞ የሞተውም በጣም ይወደው ስለነበረ በዛኛው ተጎድቷል። እና በዚህ መልኩ አቤሴሎም ከጌሽር ያመጣው እሱ ነውና ናፍቆኛል ስላለ ይህንን ታሪክ ሰራለት። ከአባቱ ጋር አስታረቀው፣ አባቱም አቅፎ ሳመው። እቤት ከገባ በኋላ እርቅ ከወረደ በኋላ አቤሴሎም ደግሞ ባህሪው ተቀየረ። ያው ተመልከቱ፣ ባህሪው ተቀየረ። ሙሉ ለሙሉ አባቱን መበጥበጥ፣ አባቱን ማስቸገር ጀመረ። ተመልከቱ፣ እየሆነ ያለውን ታሪክ እዩ። ታረቀ። ተመልከቱ፣ ኢዮአብ በመከራ አስታረቀው። ሁለት ዓመት ቤተ መንግስት ውስጥ ተቀመጠ። በሁለት ዓመት እንደገና ግርግር ጸብ ፈጥሮ እርሻ አቃጥሎ ከአባቴ ጋር ካላገናኘኝ ሞታለሁ አለ። ሄዶ አባቱን ለምነለት አምጣው አለው። ገባ፣ ታረቁ፣ ተሳሳሙ፣ ተለቃቀሱ። ከዛ በኋላ አቤሴሎም አባቱን በቅንነት ማገልገል ነበረበት። የሞተ ወንድሙን አስቦ ማገልገል ሲገባው እንደገና የአባቱን መንግስት የአባቱን ስልጣን ዳዊትን የሚያክል መልካም ሰው መረበሽ ጀመረ፣ ማስቸገር ጀመረ፣ ማንቋሸስ ጀመረ። የሚያሳዝን ታሪክ ላይ ነው አሁን ደግሞ የምንደርሰው። ይገርማችሁ፣ ታረቀው ካስገባው በኋላ ልጄን ገለህብኛል፣ ወንድሜን ገለዋል ብሎ ሳይገለው ይቅርታ ያደረገለትን አባቱን እንደገና ሰላም ነሳው፣ በጠበጠው፣ መረበሽ ጀመረ። ምን ያደርግ ነበር? ጠዋት ጠዋት ሰረገላዎቹን ፈረሱን ይዝና በር ላይ ቆምና ዳኝነት ምሰጠው እኔ ነኝ፣ ወደ አባቴ ከባድ ነገር ብቻ ነው የሚገባው፣ እኔ እዚሁ ፈርዳለሁ እያለ መፍረድ ጀመር። ያንንም ዝም አለው። በይግባኝ የሚመጣውን እሱ እያየለት ዝም አለው እና ባለጉዳዮችን እያየ እኔ ይሄን አደርጋለሁ ማለት ጀመረ። ከዛ በኋላ አራት ዓመት እንደዚህ እየረበሸ ቆይ። የሚገርማችሁ ነገር አራት ዓመት አቤሴሎም ዳዊትን እየረበሸው ጠዋት ጠዋት እየተነሳ ፈረስ ላይ እየተቀመጠ ባለ ጉዳዮችን በሙሉ
በአንዳንድ በነውር ስራና በአንዳንድ ባላስፈላጊ ነገሮች እየፈረደ ወደ ንጉሱ እንዳይቀርቡ እያደረገ ይሸኛቸው ነበር። ከአራት ዓመት በኋላ ደግሞ እንደገና አባቱ ጋር ቀረበና ያው እንግዲህ እየበጠበጠው ነው የረበሸው ነው ዳዊት ይሄ ልጅ ምን ሆኗል ይላል እየተጨነቀ ነው ያለው። አራት ዓመት ሞላ እንደዚህ እየበጠበጠ ሲኖር ማለት ልክ በአራተኛ ዓመቱ ዳዊት ጋር ገባና አባቴ ሆይ አለ እኔ ወደ ጌሹር መሄድ አለብኝ ፍቀድልኝ ይላል። ፈቃድ ነው የሚጠይቀው። ለምንድን ነው የምትሄደው? ምን አለ? ያኔ ወንድም አምኖንን ስትገድል ተሸሸክበት ከዛ ውጪ ምን እንትን አለ? እና ለምንድን ነው የምትሄደው ሲለው አይ ስለት አለብኝ ስለት ተስያለሁ እዛ። ምን ብለ? ወደ ሀገሬ ወደ ኢየሩሳሌም ወደ ጽዮን ከተማ ወደ አባቴ ቤተ መንግስት ወደ አባቴ ወደ ዳዊት በርቅ በሰላም በፍቅር ሳልሞት ካገናኘኝ ከመለስከኝ መጥቼ ሰዋለሁኝ አፍሪዳ ሰዋለሁ ብዬ ተስያለሁና ስለቴ ልፈጽም አለ። መቼ? ከአራት ዓመት በኋላ እንዲህ ሲለው ለእግዚአብሔር የገባው ቃል ነው ስለት ነው አለና አባትየው ሂድ በቃ በሰላም እግዚአብሔር ይከተልህ እግዚአብሔር ይቅና መንገድ የሰላም ይሁንልህ ደርሰ ሰውተ ስለትን ፈጽመ ና አለው። እንደ አባት ቅን አባት ይሄ ደግ አባት ይሄ። እሱ ግን ይሄ ሁሉ ምክንያቶች ናቸው ይሄ ሁሉ ማታለያዎች ናቸው ለአቤሴሎም። የሚፈልገው ምንድን ነው? እሱ ሌላ ተንኮል ነው። ልብ ውስጥ ቂም አለ። ልብ ውስጥ ነውር አለ። ልብ ውስጥ ያልተፈቀደ ነገር አለ። ልቡን ሰይጣን እየተቆጣጠረው ነው። አቤሴሎም ከንጉሱ ከርቷል። አቤሴሎም አባቱን ሸፍቶበታል። አቤሴሎም የአባቱ መንግስት ጠላት ሆኗል። አቤሴሎም እንደ ልጅ አይደለም ያለው እና ምን አደረገ? ተነስቶ ሄደ ወደ ጌሹር ገባና ከዛ እና አኪጦፌር የሚባሉ እነ ኩሲ የሚባሉ ወዳጆች ነበሩት። ከነሱ ጋር ተግባብቷል። የዳዊት ባለሟሎች የነበሩ ናቸው። በጣም ነገረኞች፣ በጣም ወሬኞች፣ በጣም አሽሟጣጦች። ልክ አሁን ምድራችንን እንደሞሉት አይነት ሰዎች ማለት አሽሟጣጦች፣ ነገረኞች፣ ሰው አንዱን ከአንዱ የሚያጣሉ፣ አንዱን ከአንዱ የሚያፋጁ፣ የሚያባሉ፣ ሰላም ሲሆን የማይፈልጉ፣ እርቅ ሲሆን የማይፈልጉ፣ ምድራችን በረከት ሲበዛባት የማይፈልጉ፣ ለሰላም የማይቆሙ፣ በክፋት በቅንነት በቅናት በምቀኝነት በሰው ላይ የሚነሳሱ፣ የዋለላቸውን መልካም ነገር ያደረገላቸውን ሰው ክፉ የሚያደርጉ፣ ዓለማችን እንደሞሏት ሁሉ አሁን አቤሴሎ የአባቱን መንግስት አክብሮ ከአባቱ በኋላ እግዚአብሔር ይፍቀድለት አይፍቀድለት ይሄን ነው የማያውቀው። እንደገና ደግሞ ሚኒስቴር አድርጎ መሾሙ ትልቅ ነገር ነው። በአባቱ ስልጣን ላይ እንደፈለገ ማዘዙ ትልቅ ነገር ነው። የንጉሥ ዳዊት ልጅ መባል ክብር ነው። ተመልከቱ፣ ጠቅላላ ንጉሠ ነገሥት ሆኗል ዳዊት። ይህ ደግሞ የጠቅላላው የንጉሠ ነገሥቱ ልጅ ነው፣ አገልጋይ ነው፣ ሚኒስቴር ነው፣ ከፍተኛ ባለስልጣን ነው፣ የአባቱ አማካሪ ነው። ያዛል፣ የፈለገው ምድር ላይ እየሄደ ይሰገድለታል፣ ይከበራል በአባቱ በዳዊት። ምን ጎደለውና ነው እንደገና አባቱን የሚበጠብጠው? እንደዚህ ያለውና ምንም ሳይጎላቸው ወላጆቻቸውን የሚበድሉ፣ ወላጆቻቸውን የሚያቃጥሉ፣ ወላጆቻቸውን የሚጠብሱ ልጆች አሉ። እግዚአብሔር ከዚህ ይሰውራቸው። በልጆች ከመዘን፣ በልጆች ከመወቀስ፣ በልጆች መከራ ውስጥ ከመግባት እግዚአብሔር ይሰውራቸው። በጣም ከባድ እና አቤሴሎም በአራት ዓመቱ ሄጄ መስዋዕት ሰዋለሁ ስለቴን አስገባለሁ ብሎ ተነስቶ ሄደ። ግን አባቱ ያስከተለለት ሰራተኞች አሉት፣ አሽከሮች አሉት፣ ወታደሮች አሉት። አቤሴሎም የራሱ ሰራተኞች አሉት። እነሱን ሁሉ አስከትሎ ነው በፈረስ በአህያ የሚጓዘው እና ልክ ከኢየሩሳሌም ከከተማ ወጣ እንዳሉ ሰበሰባቸውና ሁሉም ነገራቸው። ከዚህ በኋላ እኔ በዚህ በጌሹር በኬብሮን አካባቢ ንጉሱ ነኝ። እሱ ጽዮን ላይ ኢየሩሳሌም ተቀምጦ ንጉሠ ነገሥት ቢሆን አባቱ፣ እኔ ደግሞ የጌሹር ንጉሥ ሆናለሁኝ። እናንተ ጋር ተቀምጫለሁኝ ብዙ ዓመት። ወንድሜ አምኖንን ገድዬ ከእናንተ ጋር ተስማምቼ የነበረ የምኖረው እኔ ነኝ የምገዛችሁ። ከዚህ በኋላ ለእኔ ስገዱልኝ እምቢልታ አልስነፋለሁ ምናምን አለ። ጓደኞቹ እነዚህ አሽከሮቹ በሙሉ ተከተሉት፣ ጥሩምባ መንፋት ጀመሩ። ከዛ በጌሹር አቤሴሎም ነገሰ፣ አቤሴሎም ነገሰ እየተባለ መወራት ጀመር። ዝም ብሎ በፈጠራ
ወሬ በቃ መንገዱን በሙሉ ተራራውን በሙሉ አቤሴሎም ነግሷል አቤሴሎም ነግሷል ይላሉ። ጥሩምባውን እንብልታውን ከበሮው መምታት መደለቅ ማጨብጨብ እልል ማለት ጀመሩ። ይሄ ነው የሆነው ተመልከቱና አንዳንድ ልጆች እንደዚህ ያሳፍራሉ። አንዳንድ ልጆች እንደዚህ ወላጆቻቸውን ያሳቅቃሉ። የእግዚአብሔርን ሥራ እንቅፋት ይሆናሉ። ዳዊት ምሪቱ እግዚአብሔር ነው። ዳዊት ሹመቱ ከእግዚአብሔር ነው። የዳዊት ምርጫ ከእግዚአብሔር ነው። የዚህ የንጉስ ዳዊት ቅባት ከእግዚአብሔር ነው። ተመልከቱ ከልጆቹ በሙሉ እሰይ የተቀባው ዘይት የፈሰሰለት አው ዘይቱ የፈላለት ቅዱስ ዳዊት ነው። ኃይል የተጎናጸፈው ቅዱስ ዳዊት ነው። የእግዚአብሔር መንፈስ ያደረበት ቅዱስ ዳዊት ነው። እና ይሄንን ከዚ የዚህ አባት ልጅ መሆን በራሱ ክብር ሆኖ ሳለ ነውር ስራ ሰራ። ሚያሳዝን ስራ ነው የሚሰራው። እና አቤሴሎም ሚያሳዝን ስራ እየሰራ ነው። በጣም አባቱን ያስቀይማል፣ እግዚአብሔርን ያስቀይማል፣ መጨረሻውን ያሳምርልን። እና እዛ መበጥበጥ ጀመረ። ከዛ በኋላ እነ ዳዊት ደግሞ ችግር ውስጥ ወደቀ። ምክንያቱም የጌሹሩን ሰዎች በሙሉ ያዘ። ከዚህም ደግሞ ከኢየሩሳሌም ከጽዮን አጅበው ተከተሉት የሄዱት አሽከሮች አሉ፣ እነሱ ሁሉ አሳመጸ። ከዛ ቀጥታ ወደ ኢየሩሳሌም መጥቶ የዳዊትን ቤተ መንግስት መውረር ነው ሙሉ ለሙሉ እንግዲህ። እና ይሄንን ላለማድረግ ዳዊት ከልጄ ጋር በጦርነት ተዋግቼ እኔም ከምሞት እሱም ከሚሞት አንድ መጥፎ ነገር ከሚፈጠር ብሎ ተነስቶ 10ን ቁባቶቹን እዛው ቤት ውስጥ እንዳስቀመጠ ጠብቁ ብሎ ጠባቂዎች፣ አዛዦች፣ ወታደሮች እንዳስቀመጠ ከተወሰኑ መኳንንትና ወታደሮቹ ጋር ተነስቶ ወደ አንድ ተራራ ወጣ። ያ ተራራ ደብረ ዘይት ነው። መጨረሻው ላይ ብዙ ከስሩ አሉ ያሉ ተራራዎች ላይ ወደዛ ሄዱ ማለት ነው። እና ዳዊት ይሄን ሲሰማ ተነስቶ ወጣ። ከምንገዳደል እስቲ እግዚአብሔርን ያሳልፍልን ብሎ ተነስቶ ሄደ። ዳዊት ከወጣ በኋላ በሁለተኛው በሶስተኛው ቀን እነ ካህናቱ እነ ሳዶቅ በወቅቱ የነበረው ካህን ነው። እሱ ደግሞ የቃል ኪዳኑን ታቦት ወደ ዳዊት ይዘውት ሄዱ። ምክንያቱም ጦርነት ሊገጥሙ ይችላሉ፣ ውጊያ ሊፈጠር ይችላል ከአቤሴሎም ጋራ። ስለዚህ ታቦተ ጽዮን እንድትረዳቸው ታቦቱን የዳዊትን ከተማ ተነስታ ታቦተ ጽዮን ዳዊት ወደ ሰፈረበት ተራራ ወደ ደብረ ዘይት ይዘውት ሄዱ ማለት ነው። እዛ ሲደርሱ ዳዊት አይቶ ግን አልተደሰተም። ምን አለ? እግዚአብሔር የቃል ኪዳኑን ታቦት ይዤ እንደወጣ ምልክት ካሳየኝ መልሳችሁ ይዛችሁ ትመጣላችሁ። ምልክት ማይ ከሆነ በቃል ኪዳኑ ታቦት ይዘነው እንመጣለን። ግን አልወድህም፣ ኃይል አልሰጥህም፣ ክብሬን ካንተ አንስቻለሁ፣ ትሞታለህ ብሎ እግዚአብሔር አልወድህም ካለኝ በሱ እጅ ነው የፈለግኩት፣ እዚሁ ልሙት፣ ታቦትም ግን በክብር መልሱልኝ ወደ ከተማ አላቸው። እነሳዱ ካህናቱ ተመልሰው ወስደው መለሱት በክብር ማለት። ምክንያቱም እግዚአብሔር ካሳየኝ ብቻ ነው ታቦቱ መንቀሳቀስ ያለበት። ግን በዚህ ጦርነት እንድሞት እግዚአብሔር ፈቃዱ ከሆነ ግን እንደወደደ ያድርግ እግዚአብሔር ብሎ ይህን ተናገረ። ግን የአባቴ አምላክ የይሴ አምላክ የአኪጦፌልን ምክር ስንፍና ያድርግበት። ምክንያቱም አቤሴሎምን እነዚህ ኩሲና አኪጦፌል የሚባሉ ናቸው የሚያሳብዱት። አይዞ መልከኛ አንተነ፣ ጸጉርህ ረጀሙ አንተነ፣ ቁመትህ ለግላጋው አንተነ፣ ያንተ ውበት ከአባት ይበልጣል። በቃ እሱ ደግሞ ኦርዮንን አስገድሏል፣ ውለታ ቢስ ነው ምናምን፣ ደም አፍስሷል። ሳውልንም ቀድሞ ሲያሳድድ የነበረው ለሞት ያበቃው እሱ ነው። እነ ዮናታንን እንኳ የሞት በሱ ምክንያት ነው። ስለዚህ አንተ ነው ህዝብ ንጹህ፣ አንተነ፣ ህዝቡ አንተን ይቀበላል። እኛ ደግሞ ህዝቡ አንተን ከተቀበለ እኛ ምን ሰብክልሃለን፣ እናሳምርልሃለን፣ ለአንተ እንገዛለን፣ በርታ አሉት። ጭራሽ ይሄን እያሉት አቤሴሎምን አሳበዱት ማለት። ከዛ የሚቀጥለው ደግሞ የምንመለከተው ለዛሬ መጨረሻችን ላይ የሚሆነው ማለት ነው የምንመለከተው ዳዊት ከተራራው ራስ ላይ ጥቂት ፈቅ አለ፣ ወዳለ ቦታ ላይ ከፍ ብሎ ተቀመጠ ማለት ነው። ከዛ የሚያሳዝን ነገር ደግሞ ይመጣባቸዋል። እና ወንድሞቼና እህቶቼ ይሄን የመጨረሻውን ዛሬ የምንማረውን ታሪክ
ከልባችሁ የመጀመሪያው እስካሁን ድረስ ምንማረው ግሩም የሆነ ታሪክ ነው። እሄድ እጅግ የምታዝኑበት ታሪክ ነው። እጅግ የምትገረሙበት ታሪክ ነው። እጅግ የምትደነቁበት ታሪክ ነው። እንዲህ አይነት ሰው ይኖራል ብላችሁ የምትደነቁ እና የሆነውን ነገር አቤሴሎም ከተማ እየበጠበጠ ነው፣ በጌሹር እየበጠበጠ ነው፣ በኬብሮን እየበጠበጠ ነው፣ በይሁዳ አካባቢ እየበጠበጠ ነው እና የሆነውን ነገር እንመለከታለን። እንግዲህ ከዛ የሜምፊቦስቴ ባሪያ ሲባ ያ ትላንትና ስንማር ሜምፊቦስቴ ማን ነው ብያችኋለሁ። ዮናታን በሰይፍ በጦርነቱ ሲሞት ከሳኦል ጋራ ከሁለት ወንድሞቹ ጋራ ሲሞት አቺ ሞግዚቷ ተሸክማው ስትሮጥ ወድቆባት ሁለት እግሩ ሽባ ሆኖ መንቀሳቀስ የማይችለው ሜምፊቦስቴ የዮናታን ልጅ ነው። የንጉስ ሳኦል ልጅ ዮናታን የሱ ልጅ ነው። በዮናታን ስም ምረዳው፣ በዮናታን ስም ማግዘው፣ በዮናታን ስም ልቤ የሚያርፍበት፣ በዮናታን ስም ቸርነት ማደርግለት፣ በጎነት ማደርግለት፣ ከዮናታን ዘር ቅሪት የለም ወይ? እስቲ እንደው ምታውቁ የሰማችሁ ካላችሁ ብሎ ሲጠይቅ ንጉሱ በቤተ መንግስቱ ሲባ የሚባሉ የሳኦልን ቤተ መንግስት የነበረ አሁንም የዳዊትን ቤተ መንግስት የሚያገለግል አይ ንጉስማ እንዲህ አይነት ጥያቄማ ከጠየቅ ምን ዘር ብቻ ነው? ልጅ እኮ አለው። ዮናታን እኮ ልጅ አለው። አንድ ልጅ እኮ አለው። ሜምፊቦስቴ የሚባል ልጅ አኪመሃል የሚባል ሰው ጋር ነው የሚኖረው። ግን ሁለት እግሩ ሽባ ነው። ምንም ይሁን ምንም ባስቸኳይ አምጡልኝ ብሎ አምጥቶ የሳኦልን የዮናታንን ሰረገላዎች ቤት ንብረታቸውን፣ መሬታቸውን፣ እርሻቸውን፣ ወርቃቸውን፣ ጋሻቸውን፣ ጦራቸውን ያላቸውን ንብረት በሙሉ አባትና ልጁ ንጉሱ ሳኦል አያችሁ፣ የንጉሱ ልጅ ዮናታን ያላቸውን ነገር በሙሉ ለሜምፊቦስቴ በውርስ አስተላልፌያለሁ ብሎ ዳዊት ይህን ክብር የሰጠው የንግስና ያህል ክብር የሰጠው የሳኦልን ቤተ መንግስት ሙሉ የለቀቀለት የሳኦልን እርሻ የዮናታን የአባቱን እርሻ ሙሉ የለቀቀለት ሜምፊቦስቴ። እንደገና ዳዊት ደግሞ ይሄ ብቻ አይደለም፣ ሀብትህን ብቻ ለመመልስልህ አይኒ ደስ ይበለው፣ በአንተ ቤት ውስጥ በየቀኑ ሺህ ሰው ይርመስመስ፣ ይብላ አይጠጣ፣ ይህን ሁሉ ንብረት እንደፈለግክ አድርገው የአባት በቃ እኔ ልረፍ፣ ዮናታን ወዳጄ ነው፣ በሱ ነው ይህን ቸርነት ማደርግል፣ አይዞ ሌላም ደግሞ አደርግላለሁ እስከ ህይወት ፍጻሜ ድረስ እኔም እስካለሁ አንተም እስካለህ ድረስ በመንግስቴ የልጄም ስልጣን ከተከበረም በኋላ ቢሆን እኔ ሞቼ አንተ ብትኖርም እንኳ ከቤተ መንግስቴ ቁርስ ሰዓት፣ ምሳ ላይ፣ እራት ላይ፣ ግብር ላይ የክብር ወንበር እንዲሰጥህ አድርጋለሁ። ከዛሬ ጀምሯል ሰረገላ ከቤትህና ወደ ቤትህ የሚያመጣ ይሄው የአባቶች አለ፣ ውሰድ ተጠቀም። እንዲህ ያከበረው ሰው ሜምፊቦስቴ ሁለት እግር የሌለው እንደገና በዳዊት ላይ ተንኮል ይሰራል። አቤሴሎምን ተከትሎ እሱ ደግሞ በልቡ የዳዊት መንግስት በአቤሴሎም ከተወሰደ እኔ የአባቶችን ርስት የአባቶችን ቤተ መንግስት ይዣለሁና እዛው ንጉስ ሆኜ እቀራለሁ። በጌሹርና በኬብሮን አቤሴሎም ይሆናል፣ ዳዊት ይወገዳል፣ እኔ ደግሞ እዚህ ንጉስ ሆናለሁ። ከዛ እኔ ተቀልላለሁ ወይ አንዱ ይተቀላ አይነት ሐሳብ ነው እንግዲህና የሚያሳዝን ነገር ፈር ይሄን ሁለታ ተመልከቱ። የአባቱን የአያቱን ሀብት በሙሉ ይሰጣ በዮናታን ፍቅር በጦር ሜዳ በመውተው በዮናታን በዳዊት ወዳጅ በፍቅሩ ብዛት ይሄን ያደረገለት ልጁ ሜምፊቦስቴ ዳዊትን ከደው። ይሄ ነው እንግዲህ አባቶቻችን ወርቅ ላበደረ ጠጠር፣ እህር ላበደረ አፈር ይላሉ። ወገኖች፣ የእግዚአብሔር ቤተሰቦች፣ ይህን ወደ ህይወታችሁ ላመጣ ፈልጋለሁ። እናንተ በጣም ውለታ ውላችሁላቸው በጎ ነገር አድርጋችሁላቸው ክፉ የመለሱባችሁ ሰዎች አሉ። ግን ፍርዱን ለእግዚአብሔር ነው። እኔው መልስላችኋለሁ።
አሸናፊ የምትሆኑት በጣም ውለታ ያዋላችሁላቸው ሰዎች ቢከዷችሁ እግዚአብሔር ይመልስላችሁ። እናንተ በመከራ የደረሳችሁላቸው ሰዎች ጉድጓድ ቢቆፍሩላችሁ እግዚአብሔር ይደርስላችኋል። እናንተ ህይወትን መታክል ነገር አው ያተረፋችሁ ህይወት እንድትቀጥል ያደረጋችሁ የወደቀውን ቤት የወደቀውን ጎጆ ቀና ያደረጋችሁላችሁ ቤተሰቦች ሰዎች ሊያሳድዷችሁ ይችላሉ። እስከ ህይወት ማጥፋት ድረስ ሊደርሱ ይችላሉ። አሁን ሜቢ ፎርስቴ ምን እንደሚፈልገው እንደ ንጉስ ኑሮ ሰጥቶታል። ግን በጣም የሚያሳዝናችሁ የእስራኤል ህዝብ የአባቴን መንግስት ይመልስልኛል። አው ይሄ ዛሬ ቀን ነው። በቃ ተዕድሌ ነው ዛሬ የኔ ቻንስ ነው የኔ እድል ነው። አሁን ዳዊት እንደዚህ መንግስቱ በተነቃነቀ ጊዜ አቤሴሎም ችግር ባመጣበት ሰዓት እኔ ደግሞ መንግስቴን እዚቹ አስከብራለሁ እኔ ሆናለሁ ቤተ መንግስቱ ብሎ ታሚያሳዝናል። ይሄ ነው የዳዊት ሁለታ። ይሄ ነው ሲያየው እንኳን ያደረገለት ተመልከት። ተርስቶ የነበረ ምንድነው ያለው ራሱ ሜምፊቦስቴ ምን ብሎ ነበረ ዳዊት ፊት ተመልከቱ። እኔ አሁን እንዲህ እንደሚከዳው ቃለው ግን ያ ታሪኩ በጣም ሁሉ ግዜ ሳነብ በ14 አመት ጀምሮ ያጠናው ታሪክ ስለሆነ ያመኛል። በቃ ድሮ እንዳለቀስኩ አሁን ሳለቅስ ነበር። እኔ ይሄንን የዛሬ 14 እና 13 አመት ላይ ለብዙ አባታችን ለአቡነ ዲዮስቆሮስ አነባለሁ። ይሄን መጽሐፍን ማነብ የተረጉሙልና ቤት ውስጥ ያንዳንዱን ምራፍ እንማራለን ይተረጉሙልና ያው መስአቸው ከግዙ እየተነበበ ወደ አማርኛ ነው የሚተረጉሙልን። እንደዚህ ስናጠና አይነበ ያን ያለቀስኩት እኔ ሰሞኑ ሁሉ ግዜ በሚወስቲ አሳዝነኛል። ምንድነው ያለው? እኔኮ የሞተ ውሻ የምመስል ሰው እግዚኦ ማረነ ክርስቶስ በስመ ሰው ራሱ ላይ እንደዚህ ፈርዶ ወለ በህይወት እኮ አይደለም ውሻ። አሁን በህይወት እንዴት ሰው ነው ውሻ ነኝ ይላል? ባለው ውሻ እንኳን በህይወት በሚንቀሳቀስ በታሰረ ውሻ እንኳን በሚጮው ውሻ እንኳን ራሱን አይመስልም። ሜቢ ፎስቴ ግን የመሰለው እኮ በሞተ ውሻ የምመስል ዳዊት አንተኒና ይሄን ንጉስ ዳዊት ተዘከርከኝ ንጉስ ዳዊት አሰብከኝ ንጉስ ዳዊት እኔና ይሄን ብሎ እየተደነቀ ያለ ሰው በሚገርም ሁኔታ በሚያስደንቅ ሁኔታ እኔ ውሻ ነኝ የሞተ ውሻ የምመስል ሰው ያለ ሰው ቤተ መንግስቱ ዳዊት ሊገለብጠው ይመስል እግዚአብሔር ይቀባው ሊያወርደው ይፈልጋል። እግዚአብሔር ይሾመው ሊገለብጠው ይፈልጋል። በሳሙኤል ተልኮ እግዚአብሔር ይቀባው ንጉስ ዳዊትን መንግስቱን ለማሳጣት ይጥራል። ተውት ውለታውስ የሳኦልን መንግስት የሳኦልን ክብር የሳኦልን አልባሳት የሳኦልን እርሻ የእንደገና አባቱ የሆነ አታድን ክብር ልብሱን አልባሳቱን ፈረሶቹን ሰረገሎቹን አህዮቹን ወርቁን ብስጣብስቱን ንብረቱን ያን ሁሉ መለሰለት ከመሬት ጋር። ይሄ እኮ የሁለት ሰው እኮ መሬት እኮ ነው የሚያርሰው ያያቱንም ያባቱን ሜምፊቦስቴ ይሽባው። እንዲህ አይነት ያከበረውን ሰው እንደው በራሱ እህል ካመረተው ሁሉ ወደ ዳዊትም እየወሰደ አባት ይሄን ክብር ያገኘውት እኮ ባንተ እንዲህ አይነት ኑሮ እኮ የሰጠኝ ባንተ እኔ ሽባ ነኝ በሽተኛ ነኝ ባንተ ተከበር በሰረገላ ላይ የሚሄደው አጃቤ የሰጠኝ 40 ምናምን የሚያክሉ ሰራተኞች ቤት ውስጥ ያስቀመጠለ ዳዊት ነው አገልግሉት ሲባ ምን እርሻውን በሙሉ እንድታርሱለት አንድ መሬት ጦሙን እንዳያድር ይቆጣጣራል ዳዊት። የሜምፊቦስቴ ያጎቱ ያባቱም የአያቱም መሬት ሳይታረስ ከቀረ ጉድ ነው በዳዊት ፊት ጉድ ነው። ይሄን ሁሉ አስደርጎለት ያውላችሁ አልኳችሁ ወርቅ ላበደረ ጠጠር እህል ላበደረ አፈር አሉ አበው የኛ አባቶች ኢትዮጵያውያን ሊቃውንት ወገኖች እናንተ ጋር ይሙላ። ግን ይሄ ትምህርት ወደ ህይወታችን ይመጣ። እኔ ይሄ ታሪክ በጣም ወደው አስተማሪ ነው። አሁን እንግዲህ አስቡት ከ5000 አመት በፊት የሆነ ታሪክ ነው ግን አሁንም አዲስ አሁንም ያው ስለዚህ በኔና በእናንተ መካከል ያለው ኑሮ ያለው ህይወት ያለው የፊታችን ተስፋ በቅንነት በበጎነት መጓዝ ብቻ እግዚአብሔርን ተስፋ በማድረግ መጓዝ ብቻ እግዚአብሔርን ታማኝ በማድረግ እግዚአብሔርን መሪያችን በማድረግ እግዚአብሔርን አጋዣችን በማድረግ መጓዝ
እንጂ ውለታ ውላችሁ ልትካሩት ይችላል ልትበደሉት ይችላል። እኔ ብዙ ጊዜ አስተምራለሁ፣ በተለይ እዚህ ሀገር በውጭ ዓለም የምትደክሙ ሰዎች ትንሽ የቋጠራችሁትን ዘመን ነው ብላችሁ ትልቁ ልትካሩት ይችላል። ቤት ሰርታችሁ ልትቀሙት ይችላል። ንብረት አፍርታችሁ ሊቀሟችሁ ይችላል፣ ሊበድሏችሁ ይችላል፣ ብዙ ግፍ ሊሰሩባችሁ ይችላል። ግን ወገኖቼ እኔ አንድ ነገር አለኝ በእርግጠኝነት የማያሳፍራችሁን ነገር እነግራችኋለሁ። የተበደላችሁ ሰዎች፣ ግፍ የወረደባችሁ ሰዎች ከምታምኗቸው ውለታችሁን ይውሉልናል፣ ያከብሩናል፣ አይከዱንም ብላችሁ የከዷችሁ ሰዎች፣ ንብረታችሁን የተቀማችሁ ሰዎች፣ በሐሰት ፍርድ የተቀማችሁ ሰዎች፣ በተቀነባበረ እንደነ አኪጦፌር እንደነ ኩሲ የረከሰ ቆሻሻ ምክር ተመክረው ንብረታችሁን የቀሟችሁ የዘረፏችሁ ሰዎች ፍርዱን ለእግዚአብሔር ተውት። ልትጠቀሙ ከፈለጋችሁ የወደመባችሁን ያጣችሁትን የከሰራችሁትን እግዚአብሔር ከሰማይ እንዲልክላችሁ ከፈለጋችሁ ተውና አትበቀ፣ ወደ ስጋዊ ፍርድ አትሂዱ። ድንጋይ አታንሱ፣ ጦር አታንሱ። ወገኖች በእውነት ነው ብላችሁ ጀንገር አታንሱ፣ ሜጫ አታንሱ፣ ምንም ነገር አታንሱ። ግድ የላችሁ። ማን ይከፍልላችኋል? እግዚአብሔር ይከፍልላችኋል። ሜምፊቦስቴ የሁሉ ሀብትና ንብረት ዳዊት ሰጥቶት የንጉሥ ያድ ራሱን እኮ ነው ያደረገው። በቃ ዳዊት እንኳ የራሱ መሬት ነው። ይሄ እኮ የሁለት የንጉሱና የንጉሱን ልጅ መሬት እኮ ነው የሰጠው፣ የሳኦልና የአባቱን መሬት ያሁሉ የሁለት ሰው ሀብት ወርሶ ተመልከቱት። የዮናታን ትልቁ ቤት የሱ ነው፣ የሳኦል ትልቁ ቤት የሱ ነው። ይህን ከማውረስ በላይ ዳዊት ምንድን ነበር ማድረግ የነበረበት? ጠርቶ ለምኖ ከዮናታን ዘር አለ ወይ ሲባል አረ ልጅ አለው ተብሎ ልጅ መጥቶ አክብሮት ቁርስ፣ እራት፣ ምሳ እስክሞት እስክትሞት ድረስ እንዳትለየኝ ከልጆቹ ተርታ ከዳዊት ልጆች ተርታ በእድሜው እንደው የሚበልጡት ናቸው እንጂ የሚበልጣቸው እነሱ ማለት ነው። እሱ መሀል ነው ያለው። ሜምፊቦስቴ ሽባው አናቁትም የዳዊት ልጆች፣ ምክንያቱም እድሜ ነው፣ የቤተ መንግስቱ ህግ ነው። በክብር ቦታ ያለው የንጉሱ ግብር ላይ እንዲህ ያከበረውን ሰው በሰረገላ እየመጣ ቁርስ የሚበላ በሰረገላ ወደ ቤቱ የሚመለስ ከተማ ሲወጣ በሰረገላ የሚወጣ የሚታጀብ ተሸክመውት የሚያወጡት ተሸክመው የሚያወርዱት በቃ ግራና ቀኝ ይዘውት የሚንቀሳቀስ ስለ እግሩ ስለማይራመድ ራሱን ችሎ ስለማይሄድ ሽባ ስለሆነ ታሪኩን ነግሬያችኋለሁ። በአምስት ዓመቱ ወድቆ ነው ሽባ የሆነው። ጤነኛ ልጅ ነበረ፣ የጦርነቱ ጊዜ ማለት ነው። ህፃን ነበረ፣ አምስት ዓመቱ ነበረ። ሰራተኛው ይዛው ስትሮጥ ወደቀባት፣ ሁለት እግሩ ተቀጨ፣ ሽባው ተቀነጠሰ ማለት እንዲህ ነው። ሜምፊቦስቴ ያደገው እና እሱም ደርሶ ይህን ሁሉ ሀብት ሰጠው ዳዊት። ሊገለብጠው ተነሳ። ከአቤሴሎም ጓራ ሆነ። የእስራኤል ህዝብ መንግስት ሊመልስልኝ ነው፣ እኔ ነኝ የሚገባኝ፣ እኔ ነኝ ሊይዘው የምችለዋል። ተመልከቱ እና እንዲህ አይነት ክፋት፣ እንዲህ አይነት ተንኮል ምድራችን ላይ። ቀጥሎ ያለውን ደግሞ እንመልከት። ከዛ ይሄንን ሲያደርግ ሲባ ምን ይዞ ይመጣል? ያ የሱን እርሻ ሲያሳርስ የነበረው የቤተ መንግስቱ አገልጋይ ነበረው። ዳዊት እንግዲህ ተራራ ላይ ስላለ አክብሮት ማለት ነው። ተመልከት ምን አለ? 200 እንጀራ፣ 200 የገብስ ቂጣ፣ 200 በለስ፣ አቅሙሃዳ የወይን ጠጅ፣ ወይን ዘለላውን የሚጠጣውን ወይን የተጨመቀውን የእስራኤል ወይን እስካሁን ድረስ የሚታወቅ ነው፣ ሁላችሁም ታውቃላችሁ። እና ያንን ይዞ በአህዮች ጭኖ መጣ። እንደገና አህዮችም እየነዳ መጣ እና ዳዊት ጋር ደረሰ። ሲባ እንደምን ምንድን ነው ይዘ የመጣዋል? እነዚህ አህዮቹ ለዚህ ለጌታ ቤተሰቦች መገልገያ ይሁኑ፣ ስትወጡ ስትወርዱ በእግራችሁ እንዳትደግሙ መገልገያ ይሁናችሁ። አህያው ሜምፊቦስቴ ነበር ይህን ማድረግ የነበረበት። ተመልከቱ፣ ባለሟሉ ሲባ፣ እንደዚህ ያልተከበረው ሲባ ይሄን አደረ። ተመልከቱ፣ 200 እንጀራ፣ ምን እንጀራ? ያ ግን የሁለት ሰዎች የሁለት ነገስታት እርሻ መሬት ይዞ አንድ ገብስ እንኳ ጠላ እንኳ ይዞለት አልሄደም፣ ማር ይዞለት አልሄደም ተራራው ላይ።
ጭራሽ ምን ይላል? በቃ ለቆጥቷል እኔ በቃ መንገሴ ነው ያለ ከተማው ማሳደግ ጀመረ። በግሩ መራመድ የማይችል ሽባ ተመልከቱ። ትላንስ ያስለቀሰ ዛሬ ደግሞ ሲያበሳጭ ይዘው ልጅ እንደዚህ በቃ ይዘው ልጅ እንደዚህ እና ወርቅ ላበደረ ጠጠር ይሄን ላበደረ አፈር ያሉ አባቶቻችን በትክክል ይሄም የሚፎብስቴ ላይ የሚደርሱ እና ይሄ ለዚህ ነው ያመጣው ታህዮቹ ነው። ምግቡ ደግሞ ወገኖች ያው እንዳትራቡ ምን አላችሁ አቃ ውስጥ ነው ያላችሁ ለዚህ ነው ያመጣው ሌላም ጊዜ ያመጣለዋል። ዳዊት ገረም ይሄን ማድረግ የነበረበት ሜምፊፎስቴ ነው። ሀብት ንብረት አለው እሱ ነው የሰጠ አስጭኖ ማምጣት ነበረበት። እኔ መራመድ አልችልም ሽባ ነኝ በቤት ይቀር ሰው መላክ ነበረበት አይዞ ጸልይላለው ማለት ነበረበት። አላደረገም ሲባይን አደረገ። ከዛ በኋላ ሲባ ለሜሚፎስቴ የሰጠውትን ንብረት በሙሉ ወደ አንተ አዘዋውረዋለሁ። ሲባ እጅ ነሳ። ለመሆኑ ምን እያደረገ ነው ሲባ አለው። አይ እሱማ ያው እንደሰማኸው እያሳመጸብኝ፣ እንደሰማኸው የእስራኤል ሕዝብ መንግስት ለእኔ የአባቴ መንግስት ለእኔ ይሰጠኛል፣ እኔ ነኝ የዮናታን ልጅ፣ እኔ ነኝ የሳኦል አያቴ ነው፣ እኔ ነኝ መንገስ ያለብኝ። ዳዊት ከየት መጥቶ ነው የሚነግሰው? እኛ እያለን እኔ ቀርቻለሁ፣ እኔ ነኝ የምነግሰው እያለ ከተማውን በቃ ያነከሰ መንደር ለመንደር እየዞረ ዳዊት በሰጠው ሰረገላ እየዞረ በቃ ንግስና ወደ እኔ መጥቷል፣ ዳዊት ሸሽቷል፣ የለም ጫካ ውስጥ ነው ያለው፣ ተራራ ውስጥ ነው ያለው፣ ሁላችሁም ከጥቂት ጊዜ በኋላ ለእኔ የምትገብሩት እያለ እያመጸነዋል። አያሳዝን? እንዲህ ነው የሚያቆስሏችሁ። አሁንም ግን መቻል፣ ግን መታገስ፣ ግን ለእግዚአብሔር ማን ይፍረድ? እሱ ዳዊት በሳኦል ላይ ምን ብሏል? ትዝ ይላችሁ ወደኋላ ስንማ ሳኦል ምንድን ነው ያለው? ሳኦልን ምን አለው ዳዊት? ዳዊት ሳኦል ያለው ሁለት ጊዜ አገኘው። አንድ ቁጭ ብለ አንበሳ መደብ ላይ ስትጸዳዳ አግኝቼ ተውኩ፣ ልብስን ቆርጬ አሳየው። ሁለት ለጦርነት መተ ደክሞ ተኝቶ እቃህን፣ ጦርህን፣ መንቅልህን፣ ምጠጣበትን ቅልህን፣ ኮዳህን ይዤ ሄድኩኝ። እገልችል ነበር ግን አልገልህም፣ እግዚአብሔር አንድ ጊዜ ስለሾመ እኔ ግን አንድ ነገር ነግራለዋል። ሳውል ታሳድደኛለህ፣ ምንም ክፉ ሳልሰራብህ በእኔና በአንተ መካከል እግዚአብሔር ይፍረዳል። ትልቅ ቋንቋ። በእኔና በአንተ መካከል እግዚአብሔር ይፍረድ፣ የሰራዊት አምላክ ይፍረድ። ዛሬ ምን እናንተ የሰራዊት አምላክ ልዑል እግዚአብሔር እንዲፈርድ ስልጣኑ ለሱ መስጠት፣ እሱ እንዲፈርድ ማድረግ፣ እሱ እንዲያይ ማድረግ ነው ጉዳታችን። በደላችሁን የሆነባችሁን ነገር በሙሉ እሱ እንዲያይ ለእግዚአብሔር ስጡ፣ ፈራጅ እንዲሆን እግዚአብሔር። እናንተ አትፍረዱ፣ ክስም አትሄዱ፣ ድንጋይም አታንሱ። ቅድም እንዳልኳችሁ ፍርዱን ለማን ስጡ? በቀል የኔ ነው፣ እኔ ብድራት እንመልሳለሁ። የሚመካ በማን ይመካ? በእግዚአብሔር። ኃይል የማን ነው? የእግዚአብሔር። ጉልበት የማን ነው? የእግዚአብሔር። የማዳን የማን ነው? የእግዚአብሔር። የምንዘምረውን ወደ ተግባር እንቀይር። ስለዚህ ከባድ ነው የሆነብን ነገር። አንዳንዶቻችሁ እንደምትቸገሩ ይገባኛል፣ በጣም እንደሚታገላችሁ ይገባኛል። ግን ዋጡት፣ ምንም አይደለም። የፈለገ ወርቅ ያነጠፋችሁለት ሰው ይግደላችሁ፣ መከራ ያምጣባችሁ፣ ጉድጓድ ቆፍሮ ሊደፍናችሁ ይፈልግ፣ ግን እግዚአብሔር ያወጣችኋል በእርግጠኝነት። ልብ አድርጉ። እነ አናንያ፣ እነ አዛርያ፣ እነ ሚሳኤል፣ እነ ዳንኤል ያን ሁሉ መከራ ሲቀበሉ የሆነባቸውን ተመልከቱ። እሳት ውስጥ እኮ ሲወረወሩ እግራቸው ታስሯል፣ እጃቸው ታስሯል፣ ወገባቸው ሁሉ በጨርቅ ተጠምጥሟል። ከዛ በኋላ እንደዚህ እኮ ነው ድንቡሼ ገላ ድንቡሼ ገላ አስመስለው የወረወሯቸው እሳት ውስጥ። በቃ ራሳቸውን መከላከል ማዳን እንኳን እንዳይችሉ ተደርገው እኮ የተወረወሩት። ጨሰው ነደው እንዲያብሉ፣ ግን እግዚአብሔር እሳት ውስጥ አለ። የምንወረወረ እሳት ውስጥ የምትጣሉበት እሳት ውስጥ እግዚአብሔር ካለ ምን ትሆናለህ? እሳቱን የሚያጠፋ እሳት አለ። እግዚአብሔር እኮ መለኮት እኮ አምላክ እኮ እሳት እኮ ነው። ስለዚህ ይሄ ምድራዊ እሳት ምንድን ነው? በሱ ፊት እሱ ካለ እኮ እሳት ምንም ማለት አለ። የሚያቃጥለው እኮ እንዴት ውሃ ነው የሚሆነው? ያ እኮ ነው እግዚአብሔር እሳት ውስጥ ስለነበረ እግዚአብሔር መልአክ ስለተላከ የአማልክት መልክ ይመስላል የተባለው አሁን ገብርኤል እዛ ስለነበረ ቅዱስ ገብርኤል እዛ ስለነበረ እሳቱን በእሳት ማጥፋት የሚችል እግዚአብሔር ገብርኤል፣ አንተ ራስህ ከእሳት ነው የፈጠርኩ፣ እሳቱን አጥፋ ወቅ ያን ምድራዊን እሳት በእሳትነት አጥፈዋል። በቃ ላከው፣ ስልጣን ነው ሾመው። እግዚአብሔር ቆመ። ያ ማለት ልጅ የመሰለው ተወረወሩ፣ ውሃውን እሳቱ በረደ።
ጪስ እንኳን ነካቸው ይላል። ቃሉ ምን ያደርለም ጀምራ ያለው የግድ ኦርቶዶክሳዊ ለማጣፈት ብዬ አይደል አንነው አይደለም ይሄው አንብ ጪስ ያ ሁሉ መርዝ ያ ሁሉ ዲን ያ ሁሉ ቁልቋል የገባበት እሳት ጪሱ እንኳን ልብሳቸውን አነካው አይሸቱም አልባ ወርቅ ነው ይሄ የማን ልጆች ነው እግዚአብሔር ልጆች ናቸው በማን ስም የተጣሉ ናቸው በእግዚአብሔር ስም በድለዋል አልበደሉ ለጣዖት ሰዋ አንበላም ነው ያሉት አንረክስም ነው ያሉት አምላክ አለን ምን ሰግድለት ነው ያሉት እንጸልያለን ወደ ፈጣሪያችን ነው ያሉት በቃ ይሄ ነው አምልኮተ እግዚአብሔር ነው ይሄን መከራ ያመጣባችሁ ግን ስታምኑት ይሄው ከሳት ያድናል እግዚአብሔር እንኳን ከተወረወረው ከታሰበ ሁሉ ያድናል ወገኖቼ ስለዚህ እኔ አሁን መመክራችሁ እንድደርስላችሁ መፈልገው ዋናው ነገር በመከራው ጽኑ አያ አሁን ሜሜፎስቴ ምን ያህል እሳት የሚያወርድ ሰው ነው በሰውነት ላይ ምን ያህል ሰውነትን የሚያቃጥል ሰው ነው ዳዊት ከዚህ በኋላ በጎ ነገር ማድረግ ይችላል ወይ ዳዊት ከዚህ በኋላ ለሰው ቅን መሆን ይችላል ወይ ማን ነው የሚያምነው እንዴ ቁርጥርጥ ያለ ሽባ ያልናቀ ሰው ሀብት በሀብት ያደረገው የሁለት መሪዎች የነገስታት ምድር ያወረሰው ቤት ያወረሰው ሰው ጣም ከባድ ነው ከቤተ መንግስቱ ባለሟል ያደረገው ሰው ስንት እኮ ውድ እንግዳ እኮ ቢመጣ ሜሚቦስቴ ወንበሩ አይለቅ የክብር ቦታው ማንም ቢመጣ የትኛውም ንጉስ ቢመጣ የሜሚፎስቴ ቦታ አትነካም የክብር ቦታ ነው እንዲያደረገ ሰው እንዲያከበረ ሰው ባለሟል ያደረገ በቤተ መንግስቱ ሀብት በሀብት ንብረቱን ወርቁን የመለሰ ሰው ይሄ ይገባዋል ዳዊት በበደሉ ኦሪዮንን በመግደሉ ይቀጣል ኢየሳቤም በመድፈሩ ይቀጣ ግን እንዲህ አይነት መልካም ነገር ባደረገ ምንድነው አሳዛኝ ታሪክና በጣም ሜሚፎስቴ ዳዊትን እዚህ ጋር ምን ያህል እጅግ እንደበደለውና እንዳሳዘነው ትመለከታለህ የሰው ጠባይ ስጋጣ ሰው እንደዚህ ወገኖች እና አባካችሁ የፍቅር አምላክ ፍቅር እንደሸማ ስካላብሰን ድረስ እኛ ትግስተኞች በመከራው ዘመን እግዚአብሔር የሚወደውን እንሳ እግዚአብሔር የሚያየውን እንይ እግዚአብሔር የሚጠላውን እንጥላ እግዚአብሔር የሚወደውን እንውደድ ከመልካም ነገር ጋር እንተባበር እን እንግዲህ በእግዚአብሔርም በቤተክርስቲያናችንም ምን ማረው የሚሰጠን የሚተላለፍልን እን ስለዚህ ራሳችንን በትግስት አርገን ከመከራ ስጋ ከመከራ ነፍስ እንዲጠብቀን እግዚአብሔርን የተማጸነን ባለችን ነገር የተባረክን ባለችን ነገር ያመሰገነን ባለችን ነገር ደግሞ ክብር እየሰጠን ለእግዚአብሔር ለወገኖቻችን እየተረፍን የፍቅር ሰው ሆነን እንድንኖር ያምላካችን ቅዱስ ፈቃዱ ይሁንልን እና ትልቁ በረከት ይሄ ነውና ውለታ የዋላችሁላችሁ ሰዎች ሊጎዷችሁ ይችላሉ በእግዚአብሔር ስም ቻሉ በእግዚአብሔር ስም ቻሉ በእግዚአብሔር ስም ተውት ቂም አትያዙ ከቂም ነጻ ከጥላቻ ነጻ ያማል ያንን ስትመለከቱ ያማል ግን መቻል በማን ሁሉን በሚያስችለኝ በፈጣሪ ይችላል አዎ እንደዚህ የሆነብኝን አንተ ታውቃለህና አንተ አሻክረኝ አንተ አሳልፈኝ አንተ ቁምልኝ አንተ ድረስልኝ ልንለው ይገባናል ይሄ ነው እንግዲህና ከዚህ በኋላ ደግሞ ንጉሱ ሲባን እነሆ ለሜምፊስቴ የነበረውን ሁሉ ላንተ ይሁንልሃለው ሲባም እጅ እነሳለው አለ ንጉስ ዳዊትም ከዛ በኋላ ወደ ቢራቂም መጣ ከዛ በኋላ ደግሞ ሳሚ የሚባል የሳኦል ዘመድ መጥቶ እዛው ተራራው ላይ ነውር ስራ መስራት ጀመረ ሌላ ሜምፊስቴ ደግሞ አመጣላችሁ ደግሞ ይሄ ደግሞ ሳሚ ይባላል የሞተው የንጉስ ሳኦል የስጋ ዘመድ ነው የተረፈ ነው በዚህን ሰዓት እሱ ደርሷል ሙሉ ሰው ሆኗል ጎልማሳ ሆኗል ዳዊት በተደበቀበት ቦታ ላይ ከነሰራዊቱ መጥቶ በተሸሸገበት በተቀመጠበት ቦታ መጥቶ እሱ ነገር ለማለፍ ነው ዳዊት እንጂ ተነስተው ድብልቅልቁ ወጥቶ ልጁን ገሎ ምን አርጎ ተምሯል እሱ በኦሪዮ የከፋው ሰው ነው ንጹህ ደም በማፍሰሱ የደረሰበትን አይቷል ምክንያቱም ልጁ ሞቶበታል የሚወደው መልኩን አስመስሎ የተወለደው ጻል ልጅ በሰባተኛው ቀን ተቀስፎ ሞቶ አይቷል ዳዊት ስለዚህ ደም አጥፋት ምን እንደሆነስ ሰው መግደል ምን እንደሆነ ቀምሷል አይቷል በጣም ከቤርሳቤ የወደደው ልጅ እስከነ ነፍሱ ነበር የሚወደው
ተመልከው ሞቶበታል። ያ የተቀጣን ቅጣት አሁን ደም አፍስ አይፈልግ እንዳው ያ ነበር ችግሩና አቤሴሎም ልጁ ነው እንዴት ይግደለው? የሚገርማችሁ መከራ እኮ ነው የሚጣባችሁ። ልጁ ነው እንግዲህ ተመልከው ወንድሙን ገሏል፣ ልጁን ገሎበታል፣ እንደገና አባት እንደገና አቤሴሎም ቢገለው ለዚህም ላለመግደል ሁለት ዓመት ሙሉ አልየው ያለው በዛ ምክንያት ነው። አቤሴሎም ግን አልገባውም፣ የአባቱን ምሕረት አልተቀበለም። በአባቱ ላይ ክፉ ሆነ፣ በአባቱ ላይ ጨካኝ ሆነ። እና ሌላ ደግሞ ሜምፊቦስቴ ላመጣላችሁ። ይሄ ማን ይባላል? ሳሚ ይባላል። ሳሚ ይባላል የሳኦል ዘመድ ነው። መጥቶ እዛው ተራራ ላይ ይራገማል። አንተን ብሎ ዳዊት፣ አንተን ብሎ የተቀባ፣ አንተን ብሎ ንጉሥ፣ ወሬኛ ይሄው ልጅ አቤሴሎም ሊነግስ ነው። በቃ እኛም ከሱ ጋር ነው ያለ ነው። በቃ የሞት ልጅ አንተ በደም የተጨማለከና አጫጣ በቃ ቁስል። እና ብዙ ጊዜ እንዲህ አይነት ሰዎች አሉ። የድሮ ቁስላችሁን፣ የድሮ ስተታችሁን ወይም የድሮ ድክመታችሁን ያነሱና ለዘላለም ከእናንተ ጋር እንደኖር ያደርጋሉ። ሰው ንስሐ ሊገባ ይችላል። ሰው ሊታረቅ ይችላል። ሰው ሊመለስ ይችላል። የበደለ ሰው ሊመለስ ይችላል። ያን ሰው ማጠንከር ማበርታት እንጂ እንዲጠፋ እንዲሞት በዛው እንዲቀር ማድረግ የለብንም። ማዳን ነው የክርስትና ዋናው ዓላማ፣ ማዳን ነው። እና እኔ አሁን ድረስ ከኛ ጋር ያልተፈታ ችግር አለ። ይሄ በጣም ነውር ነው። ተመልከቱ። እና ይሄ አሁን ሳሚ ዳዊትን ምንድን ነው የሚለው? በተጸጸተበት ነገር፣ ባለቀሰበት ነገር ላይ እግዚአብሔር ራሱ ይቅር ብያለሁ ባለው ነገር ላይ ይከሰዋል። አንተ ደም አፍሳሽ፣ ኦሪዮንን የገደልክ አንተ ደም አፍሳሽ፣ ክፉ የሰው ሚስት የምትቀማ ነውረኛ እያለ ይሳደባል። ተመልከት፣ ሰለሞን እኮ ተወልዷል። እግዚአብሔር ይቅር ብሎት ምን ብሎት እኮ ሰለሞን ወዶት አሳድጎለት ለንግስና ማበቃዋለሁ ብሎታል እኮ እግዚአብሔር። እግዚአብሔር ይቅር ያለውን ሰው ይቅር አይላችሁ። አያችሁ፣ በጣም ከባድ ነገር ነው። በቃ በክርስትና ዓለም አሁንም ይሄ ነው። እና ወገኖች፣ እግዚአብሔር ይቅር ካላችሁ የሰው ይቆይ ይክፋችሁ፣ ግድ የላችሁ። እና በጣም በጣም ሰዎች በዚህ መልኩ አሁን ድረስ እንደዚህ አይነት ይወጣል። እና የድሮውን ነገር ስታት ሰው ሊሳሳት ይችላል፣ ሊወድቅ ይችላል። በንስሐ ይመለሳል፣ በይቅርታ ይመለሳል። እና ያን ሰው ማጽናት ማበርታት። በቃ ልትወድቅ ትችላለች፣ ከተመለሰች ንስሐ ከገባች መመለስ አለበት፣ መያዝ አለ፣ መንከባከብ አለ። ምንድን ነው የክርስትናው ማዕከል? የጠፉትን ማዳን። በብሉይ ኪዳንም በአዲስ ኪዳንም ማዕከሉ ሰዎችን የእግዚአብሔር ማድረግ ነው። ሰዎችን የቤተ ክርስቲያን ማድረግ ነው። ሰዎችን መማረክ ነው። ሰዎችን ከእግዚአብሔር ጋር ማስታረቅ ነው። በተለይ በአዲስ ኪዳን በንስሐ ሰዎች ከእግዚአብሔር ጋር እንዲታረቁ ማድረግ ነው። ሊያጠፉ ይችላሉ፣ ሊበድሉ ይችላሉ፣ ሊስቱ ይችላሉ። ሰው ጥፋቱን ካመነ፣ ኃጢአቱን ካመነ፣ በደሉን ካመነ፣ ስህተቱን ካመነ፣ ተመልሻለሁ ካለ ልናከብረው ይገባል። እና በዚህ መልኩ ነው ክርስትናው የሚስፋፋው። እና ይሄ ሳሚ የሚሳደበው ምንም ነገር አይደለም። የድሮውን ታሪክ እያነሳ ይሳደባል። የቆየውን ታሪክ ቁስል የሚቀሰቅሱባቸዋል። ይሄን የሚያደርገው ጥንት ጠላታችን ዲያብሎስም ጭምር ነው። ሰው ብቻ አይደለም። ዲያብሎስ ምንድን ነው የሚያደርገው? ንስሐ የገባችሁበትን ኃጢአታችሁን ይቀሰቅሰዋል። እናንተ እኮ ንስሐ ገብታችሁበታል፣ እግዚአብሔር ይቅር ብሏል። በዛ እሱ ደግሞ ቁጭና ስማ ይልሃል፣ ስሚ ይልሻል። እንደው ያው ይቀር እችን እንደው አሁን ይቅር የሚልሽ ይመስልሻል? ይሄን አሁን ይቅር የሚል ይመስላል ይላል። ሹክ አንድ ትመዝና በቃ የሚያውቃት ይመስል በቃ እችን አሁን ይህን አንተ በዚች እንኳ ይቅርታ ታገኝ ሲኦል ነው የሚጠብቅ ይለዋል ይላታል። እና አስደንብሮ አዎ አስብሎ እንድንጠፋ የጠፋት ልጆች እንድንሆን ሰይጣን ይፈልጋል። ግን በካህኑ ፊት የተናዘዝ ነው፣ በእግዚአብሔር ፊት የተናዘዝ ነው። በካህኑ ፊት የተናገር ነው፣ በእግዚአብሔር ፊት የተናገር ነው። ካህኑ ፊት ስንሸማቀቅ፣ ካህኑ ፊት ስንፈራ፣ ካህኑ ፊት ፊታችን ወደ መሬት ሲያይ፣ ካህኑ ፊት ስናጎነብስ፣ ካህኑ ፊት ስንንቀጠቀጥ፣ ካህኑ ፊት ፍርሃታችን ሲመጣ፣ ካህኑ ፊት ፈራተባ ስንል ያ እግዚአብሔር ፊት ይሁን ነው። ቤተክርስቲያናችን እንደዚህ ነው ያስተማር። ስለዚህ እናንተ ለእግዚአብሔር ያስረከባችሁትን ኃጢአታችሁን ዳግመኛ ወደ እኔ ይመለሳል ብላችሁ እንዳታስቡ። ለዚህ ነው እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ ማሳረፋችኋለሁ። ንስሐ እኮ ማሳረፊያችን ነው። ንስሐ እኮ ማረፊያችን ነው። ንስሐ እኮ መጠለያችን ነው። ንስሐ እኮ ማረፊያችን እኮ መጠለያችን እኮ ንስሐ እኮ ዋሻችን ናት። ንስሐ እኮ መጠለያችን ናት እኮ ድንኳናችን ናት እኮ ያጣነውን የምናገኝበት እኮ የበደለውን ዘማዊን እንደ ድንግል የምታደርግ ንስሐ። ተመልከቱ፣
ሌባውን ቀማኙን እንደ መጽዋች ምታደርግ ንሳ ክፉን ርህሩ ገዳዩን ጨካኙን ርህሩ አዛኝ ለሰው የሚደርስ የሰው ቁስል የሚያጥብ የሰው ቁስል የሚጠርግ የሰው እግር የሚያጥብ ሰው የሚሸከም ታደርጋለሽ ንሳ ተምልከት አያችሁ ኃጢአት የሰራው ነው ዘማዊውን ከመድንግል ንሳ የኩኑ እና እግዚአብሔር በሰጠን ጸጋ መጠቀም በረከት ነው። ወደ ኋላ መመለስ ግን የጨዋውልት ነው የሉት ሚስት ነው። ዞር ብለሽ እንዳታይ ነው ማለት። ስለዚህ ወገኖች በእግዚአብሔር ስም ነግራችኋለሁ በካህን ፊት ተናገራችሁትን ኃጢአታችሁን ዞር ብላችሁ እንዳታዩት ነውር ነው። እመኑ በእመኑ እግዚአብሔር ነው ያየው ካህኑ የሚወክለው ፈጣሪያችሁ እግዚአብሔር በሚታየው ጸጋ ለዚህ ነው ለካህኑ ቆ ዛ 16 ላይ ማቴዎስ ወንጌል ጴጥሮስ ሲሾም አንተ አለትነ በዚህ አለት ላይ ቤተክርስቲያንን የመሰረታለው የገሃነም ደጆች አይችሏትም አይቆጣጠሯትም የገሃነም ደጆች አይችሏት በሰማይ ያሰርከው በምድር የታሰረ ይሆናል በምድር የፈታው በሰማይ የተፈታ ይሆናል ልባ ይህ ስልጣን ቀላል ነገር እንዳይመስላችሁ እዚህ የተፈታው እዛ የተፈታ ነው እዚህ የታሰረው እዛም የታሰረ እግዚአብሔር ነው የሰጠው ይህ አንብቡት ወንጌል ለጴጥሮስ ተሰልጣን አለትነት በዚህ ጫለትነት ላይ ቤተክርስቲያንን እመሰረታለሁ የገሃነም ደጆች አይችሏትም አይቋቋማት አጋንንት አይችሏት መናፍስት አይችሏት ርኩሳን አይችሏት አይቀርቧት እዚህ ላይ ነው ማቆም ይሄን ስልጣን ነው የሰጠው ብሏል ስለዚህ በካህኑ ፊት ምንናገረው ነገር በሙሉ በእግዚአብሔር ፊት እንደሆነ አምነን ነው እና ምንቀበለው ወገኖቼ ሰይጣን በዚህ እንዳይከሳል አው መበርታት አለብን ኤሳሜ ዳዊትን ከሰሰ ነፍሰ ገዳይ አንተ ንግስና ይገባ መውረድ አለብ መሞታል ጭራሽ ምን ብሎ የሞት ልጅ አለ ጀርም ነው በጣም በጣም ንጉሱ እንደዚህ ማቃለል እሱ ግን ዳዊት ግን ምን አይነት ህይወት ነው ያለው ሳውልን ገደልኩት ብሎ የመጣውን ሰው ያስወገደ ሰው እንዴት ጨረስኩት ላለ እግዚአብሔር በቀባው ንጉስ ላይ እንዴት ግሪን ታሳርፉበታል እንዴት በጦሩ ጨረስኩት ብለ ተነግረኛል በቃ እንደገና ደግሞ ወደ ኋላ አንዳንዴ ስማቸው የተታታብን ያስቸግረናል አይደለ እነዛ ሁለቱ ልጆች ያንን የሳኦልን ልጅ ራኬብና ወንድሙ በአናይ በቤት ውስጥ ኢያቡስቴ የሳኦል ልጅ ኢያቡስቴ የሳውል ልጅ ያቡስቴን ታሪክ ታስታውሳለህ ቤቱ በተኛበት መተው ሁለት ወንድማማቾች ከዳዊ ስልጣን እናገኛለን ብለው ምንም ያልበደለው በቃ ይኑ የሳውል ልጅ ነው ያቡስቴ ቁጭ ብሏል ቤቱ ውስጥ ቁጭ ብሏል ገርዲዋ መቅልፍ ውስጥዷታል ያን ሹልክ ብለው ገብተው መተው አንገቱን ቆርጠው ለዳዊት ወስደው ሰጡት ጉድ አለ ዳዊት ያባቱን ገዳዮች እኔ እንደዛ ሶግጄ እንደገና እናንተ ምንም በደል የለበት ምንም ኃጢአት ያልሰራውን ቤቱ ተኝቶ በነፃነቱ በመብቱ ምንም ሳያጠፋ በገዛ ቤቱ የተኛውን ሰው ገላችሁ አንገዛችሁ መታችሁ እኔ ምሾማችሁ ማከብራችሁ መስላችኋል ብሎ ያስወገዳችሁ ሶር ብሎ ለውታደርች እነዚህ ምድር ላይ ያስፈልጉን ብሎ ያስገደላችሁ እንዲህ ያደረገ ሰው እና ሳሜ እንዲመጥቶ ይሰድበዋል አንተ ገዳይ ነፍሰ ገዳይ ጨካኝ ይለዋል ተመልከቱ እና መጨረሻ ላይ ምንም ይሆነው እንከታተልና እናቆማለን ከዛ ንጉስ ዳዊት እዚህ ቢራቅም የምትባል ቦታ ላይ ሰፈረ ሳሚ መጣ ይሳደባል የደም ሰውነ ምናምን ቴነ ይላል ይሳደባል ልጅ ነክሷል እንግዲህ ያለ ይናገራል ከዛ ከወታደረቹ ደግሞ አንድ አቢሳ የሚባል የዳዊት ወታደር አቢሳ የሚባል ንጉሱ እንዲህ ሲሳደበው ምናምን ቴ የሞት ልጅ አደም አፍሳሽ የሰው ምት ምትቀማ ወንበዴ አንተም ብሎ ንጉስ አቤሴሎም ነው ከዚህ በኋላ ንጉስ ይያለ ድንጋይ ወረውራል
አመድ ይወረውራል፣ አፈር ይወረውራል፣ ወታደሮቹን ይሰድባል፣ ያንጓሽሻል። የእናንተ ንጉሥ ሙትቻ፣ የሞት ልጅ፣ ይሄ ገዳይ፣ ዘራፊ ምናምን እያለ ይሳደባል። ከዛ አንዱ አቢሳ የሚባለው ንጉሥ ዳዊት አንገቱን ቆርጬ ልምጣ ባለጌ ልክ ላስገባው አለ። ምን አለ ዳዊት? እግዚአብሔር ፈቅዶለት ከሆነ ይስደብ። እግዚአብሔር በእሱ እንድዋረድ ፈቃዱ ከሆነ ያዋርድ፣ ተውት፣ ይሰደ። ይሄ ዝጋይ አይደለም፣ ዘመዴ አይደለም፣ ይስደብ። የገዛ ከአካሌ የወጣው ከአብራኬ የወጣው አቤሴሎም ይሄው እየተፈታተነኛል ነግሻለሁ እያለ አይደለም ወይ? አቤሴሎም ነግሻለሁ እያለ አይደለም ወይ? ይሄው የራሴ ልጅ እየተፈታተነኝ አይደለም ብሎ ይሄን ይናገር፣ ተውታል። ከዛ ምን አለ ዳዊት? እግዚአብሔር ምናልባት ይሄቺ ቀን ለኔ ሊፈርድልኝ ካሰበ ይፍረድልኝ፣ እንድሞትም ከፈለገ ልሙት፣ ግን ተውት፣ ይሳደ ፍርዱን ለእግዚአብሔር። አያችሁ፣ አሁንም ዳዊት እዚህ ጋር ቅንነት አለ። ለእግዚአብሔር ፍርድ እየሰጠ ነው ያለው። አሁንም እንኳን ራሱ ተመልከተ እና ፍርዱን ለማን ሰጠ? ለእግዚአብሔር ሰጠ። ተውታል። እግዚአብሔር በዚህ ቀን ይህን አይቶ ይፈርድልኝ ይሆናል ብሎ አለ። ከዛ ኩሲ እና አኬጦፌል ከአቤሴሎም ጋር ይገናኛሉ። እነዚህ ክፉ መካሪዎች፣ ክፉ መካሪዎች። ወደ እነሱ ነው መጠቅለያችን። ኩሲና አኬጦፌል፣ በተለይ አኬጦፌል ይመጡና አኪጦፌል አቃጣሪ ነው፣ እዚህም እዛም የሚሉ ሰዎች ናቸው። ይሄ ደግሞ በጣም እንዳትለማመዱት ወገኖች፣ በጣም አደገኛ ነገር ነው። በሰው ህይወት ውስጥ እዚህም እዛም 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 የሚሉ ሰዎች ሁሉ ጋር የሚገኙ ሰዎች አሉ። አሁን ድረስ እኮ ነው ብላችሁ ምድራች ይሄን ቃል እስከምናገር ድረስ 30 ቦታ እግራቸው የሚረቅ ሰዎች አሉ። ወን ከሆኑ ሰዎች ጋር እኔም ከእናንተ ጋር ነኝ፣ ከዛም ጋር እዛ ጋር ነኝ፣ ከቤተክርስቲያንም የቤተክርስቲያን ከቤተክርስቲያን ጠላት ጋራም የቤተክርስቲያን ከእነሱም ጋር ከሁሉ ጋር አለውም ይላል። ከሁሉ ጋር ይሄ በጣም አደጋ ነው። በቃ በእግዚአብሔር ፊት ያስመታል፣ ያስቀስፋል። አላማ መለየት ያስፈልጋል፣ ሚና መለየት ያስፈልጋል። ስለዚህ ብዙ ጊዜ የእግዚአብሔር ከሆነ የእግዚአብሔር፣ የቤተክርስቲያን ከሆነ የቤተክርስቲያን። ለዚህ ነው ቅዱስ ጳውሎስ እግዚአብሔርን የእግዚአብሔርን ታቦት ከጣዖት ጋር እንዴት ታመሳስሉታላችሁ? ጽድቅን እውነትን ከኃጢአት ጋር ከውሸት ጋር እንዴት ታመሳስሉታላችሁ? የሚያምን ከማያምን ጋር ምን ህብረት አለው? ብርሃን ከጨለማ ጋር ምን ክፍል አለው? ምን ህብረት አለው ብሎ ያስተማረው በዚህ። ስለዚህ እኛ በተሰጠችን ርትዕት ቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ጸንተን ለመኖር በቃ የራሳችንን ክብር ጠብቀን መኖር፣ ቤተክርስቲያናችንን መስማት፣ አባቶቻችንን ምክንያቱም ኢታፍልስ ደወለ አበዊከ የአባቶችን ርስት የአባቶችን ፈለማ የአባቶችን አላማ የአባቶችን ራእይ የአባቶችን መንገድ አትትረው፣ አክብረ ያዝ፣ አትናቅ። የቀደሙ ወላጆቻችሁን አስብ፣ አባቶቻችሁን አስብ፣ ለእግዚአብሔር የሆኑ ያደሩትን አስብ። በክርስትና ብዙ ጊዜ የወደቁት አይደለም መታየት የሚገባቸው፣ ያለፉት ናቸው፣ ድል የነሱት ናቸው። ጦር ሜዳ ማሸነፍ የሚባለው ሄዶ ተዋግቶ የተቆጣጠረው ድል ያደረገው ነው። ስለዚህ በክርስትናም ስንኖር እኔና እናንተ ከአሸናፊዎቹ ጋራ ነው መሆን ያለብን፣ ድል ካደረጉት ጋራ ነው መሆን ያለብን፣ ከዋነኞቹ ጋራ ነው መሆን ያለብን። ስለዚህ እውነተኛው መንገድ ላይ ካለን ማንም አይነካል። ግን አንዳንድ ሰዎች እንደ አኪጦፌል እዚህም እዛም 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 የሚሉ ሰዎች እና ይሄ ክፉ በሽታ ነው። አትለማመዱት። እንደዛ ደግሞ እንደ ዮናዳብ ያ ክፉ ሰው አይደለም። አምኖንን ሂድ ተኛ፣ አባት መጥቶ ሲጠይቅ ትዕማርን ላክልኝ፣ አሞኛል፣ ትስራልኝ፣ ታብላኝ፣ ታጠጣኝና ትፈውሰኝና ትሂድ። ለነገር እኮ ነው፣ ተመካክሮ እኮ ነው። ከእሷ ጋር መተኛ ትፈልጋለሁ፣ ወድጃት አለው፣ በፍቅሯ ወደኩኝ፣ አልቻልኩም ብሎ ሲያማክረው ነው ይህን ተንኮል ያስተማረው። እና እንዲህ የሚያደርጉ ሰዎች አሉ። እና እንዳንለማመዱ፣ ክፉ ምክር መጥፎ ነው። አኪጦፌልም አሁን ከአቤሴሎም ጋር ሆኖ የማን አማካሪ የነበረ ነው? የንጉሥ ሳውል የንጉሥ ዳዊት አማካሪ የነበሩ ናቸው። እነዚህ ባለሟሎች የነበሩ ነው፣ ቤተሰብ የነበሩ ናቸው፣ የዳዊትን ንግስና የተቀበሉ ናቸው። በጎን ሄዶ ደግሞ አቤሴሎምን በርታ ይሆን
ምን ይሏል? ጭራሽ እኔ እንደውም በቃ አንተ ከሆነ ልከተሳካለ እኔ አባቴ ድም ሳገለግል ነበር ላንተ ነው ማገለግለው እንደውም ከአባታ አንተ ትቀልኛለህ አለ። ይሄን ሁለታ ካዋልኩልህ እንደውም ለኔ ታከብረኛለህ ከአባቴ ይልቅ ለኔ ትቀርበኛለህ ማለት ጀመረ። ተመልከት እንዴ አኪጦፌሮች አሉ። አሁንም ምድራችላል ክፉ የሚመክሩ ቁጭ ብለው ምን እንስራ ዛሬ ማንን እናሳድ ማንን እንምታ ማንን እናጥፋ ማንን ደግሞ ከራውስ እንክተት ምን ይሉስ አኪጦፌል አሁንም አሉና ይሄ እግዚአብሔር ቃል ይተጋገማል በየጊዜው ይተጋገማል እና ዘመናት ማያስረጁት የተባለው በዚህ ምክንያት ነውና የአኪጦፌል ምክር በእግዚአብሔር ፍሪ ተደበላለቀ የጠፋ ይሁን ብሎ ይጸለይ ዳዊት። ለዚህ ክፉ ምክር መንግስቱን ያበላውን ያጠጣውን ያከበረውን ጋሻ የሸለመውን ጦር የሸለመውን ካባ የሸለመውን ንጉስ ማሳደድ ያጩ ዘሰሰ እክሌ አንሳ አሰኮናው በላል ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ኢየሱስ ክርስቶስ ወልደ ማርያም ኢየሱስ ክርስቶስ ምንድን ነው ይሄ እንደዚህ ነው ያለው ከእጄ የሚበላ ከማዕዴ የሚበላ ተረከዙን አነሳብኝ ይሁዳን እንዴ ከጃቹ የሚበሉ ሰዎች ገዳዮቻችሁ ሊሆኑ ይችላል የሸለማችኋቸው ሰዎች ያጌጣችኋቸው ሰዎች ክብር የሰጣችኋቸው ሰዎች ተውት ንብረታ ህይወታችሁን የሰጣችሁ ሰው ይለያችሁ ሊከዳችሁ ይሸመጣው ይችላል ግን እግዚአብሔር ፍርዱ ማን ለእግዚአብሔር ዋጋው ማን ይክፈል እግዚአብሔር ያን ግዳጅ ማን ይሳው እግዚአብሔር ማይውጣላችሁ እግዚአብሔር ማን ይዋጋላችሁ እግዚአብሔር ማዳኛ ይሁንላችሁ እግዚአብሔር ማይዋጋላችሁ እግዚአብሔር ክፉ ምክር አኪጦፌል አጠገባችሁ እንዳይደርሱ አኪጦፌሮች አታቅርቡ እናንተ መሆን አትለማመዱ በቃ እነቴን ነው ማለት በጣም ይክፉን ምምዶሽ ነው በቃ ሁሉ ቦታ አስመስሎ መኖር እንደ አኪጦፌል በጣም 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 ከባድ ነገር ወገኖች አንለማመዱ ይክፉ መንፈስ ያለበት ሰው አኪጦፌል ኩሲና አኪጦፌል በፍጹም ልንለማመዳቸው ምንም በጎ ነገር ቅን ነገር ሳይገኝባቸው ታሪካቸው መጽሐፍ ቅዱስ ላይ ተጻፉ ሰዎች እነዚህ ናቸው። ብዙዎች አሉ ዋናኞቹ ግን እነዚህ ናቸው። እኔ በጣም በቃ ይሄንን ከልጅነት ጀምሮ አኪጦፌልን ሳጠናው ምጸየፈው ሰው ነውረኛ ሰው እዚህ በዛም የዳዊት እኮ እንደገና ለልጁ ዳቤሴ ነው በርታ ይገልብጣው ፈንክለው የታባቱ ስንና ላንተ ይሻላል ነው ምን ይላል እንዲባል ትልቅ ሰው ካቤሴሎም ታላቅ ነው ይሰው ምንድነው ነውር ነው ልጅ አይደለ አባቴን አታከብር ምን ጎደለብ የንጉስ ልጅ አይደለ የንጉስ ልጅ ንጉስ አይደለ የክቡር ልጅ ክቡር አይደለ የምርጥ ልጅ ምርጥ አይደለ ዳዊት አንበሳ የገደለ ጎልያድን የገደለ የጀግና ልጅ እንዴት እንደዚህ ታሳፍረዋል እንደዚህ እንዴት ሸለፈት ትሆናል እንዴት እንደዚህ ሙትጫ ትሆናል ዳዊትን አክብሮ እንጂ በቀኙ ቁም እንጂ በግራው ቁም ወንድሞችን በሙሉ አስተልፈ ካባታቹ ጋራ ብቅ ብላቹ እስራኤል መምራት ነው እንጂ ይሄ ነውር አይደለ እንዴት እንዴት አደርጋለ በልጅ እግሩ ላይ ወደቀ ታረቅ እንዴ ማነስ ይገባው ገልብጠው አባቱን እኮ ምን አይነት ክፉ ሰዎች አኪጦፌል አቤሴሎም አባቱ ላይ ዝመት አባቱን ግደለው አባቱን ከመንግስቱ ከስልጣኑ አውርደው ግን የሾመ ማን ነው ያለማወቃቸው ነገር መጠቅለያውን ሐሳብ ይሄ ነው ማን ነው ሾመ ዳዊት ማን ነው የቀባው ዳዊት እግዚአብሔር የቀባው ማንም ሰው አይነካው መጀመሪያ ለዚህ ነው ይሄን ትምህርት ስናጠና ከእግዚአብሔር ከሆነ ማንም ሰው አይነካው አው ሳኦል የሞተውን ታሪኩን ተውት እግዚአብሔር የተለየው እኮ ሳይሞት እኮ መቼ ነው የተለየው እግዚአብሔር አድርግ ያለውን ተዋጋና ምድሪቷን አጽዳ ምንም ሰው አልፈልግም እዚህ አካባቢ በድለውኛ ሌላ ሰው አምጥቼ ያሰፍርበታሉ ያለው እየማረ ሚፈልጋትን ሴት እቺ ቆንጆ ነች አትሙት ይያለ ለቃቀማ የለቃቀማ ልክስክስ ሆኖ እግዚአብሔርን አሳዘን ናኩታል ቀጠለ ሳሙኤል ካህኑ ሳይመጣ ነብዩ ሳይመጣ እግዚአብሔር ካህን ሳይመጣ ጦርነት ሊገባ ነው ከፍልስጤማውያን ጋር ብሎ መስዋዕቱን ሰዋ ቅድስተ ቅዱሳኑን ነካ መንካት የማይገባው ንዋተ ቅድሳት ነካ የካህናትን ክብር አቃለለ ተመልከቱ የካህኑን ስራ ሰራ የማይመለከተው ተመልከቱ እሱ ንጉስ ነው ምን አገባው ይሄን አደረገ ናቀው እግዚአብሔር ከዛ በኋላ የእግዚአብሔር መንፈስ ከሳውል ሲለይ ክፉ መንፈስ እርኩስ መንፈስ ውስጡ ገባ ዳዊት ደግሞ ተቀበለ
የእግዚአብሔር መንፈስ ወስጦ አደረ። ሳኦልና ዳዊት የእግዚአብሔር መንፈስ ያለበትና የእግዚአብሔር መንፈስ የተለየው ያጋንንት መንፈስ ያደረበት ሳው ነው የሆኑት። በቃ ይሄ ነው በሁለቱ መካከለ ያለው ልዩነት። ይሄ ጦርነቱም ዳዊት ሲሸሽም ሳኦል ሲያሳድድም የነበረው ሰይጣን የእግዚአብሔርን ሲያሳድድ የነበረው በዚህ ምክንያት ነው። ግን አሸናፊው ዳዊት ነበረ። ሁለት ጊዜ አግኝቶታል። አልገደለውም። ተው እግዚአብሔር በእኔና በሱ መካከል ይፍረድ። አንድ እግዚአብሔር መርጦ ከቀባው እኔ በእጄ ደም አላፈስ ብሎ ተባው። እሱ ግን አሳደደው። ልጁን ሜልኮልን አግብቶ አሳደደው። አልቶ ሳውሌ ነው። እና አሁን ይሄንን ነው የሚያከብሩት እነዚህ እና አኪጦፌል ተነስተው መንግስት እንደዛ ነበር። እንደገና ገልብጦ መጥቶ ምን ይላሉ? የዳዊትን ስም ያጠፋሉ። እንደገና ልጁ ለአባቱ እንዳይታዘዝ ትህትና፣ ቅንነት፣ መከባበር በእስራኤል ላይ እንዲቀር የሚያስተምሩ ክፋት፣ ተንኮል የሚያሰለጥኑ የዲያብሎስ የግብር ልጆች ናቸው እና አኪጦፌልና ኩሲ። ይሄንን መከሩት። አሁን በጣም ታዝናላችሁ። አቤሴሎም የሚሰራውን ነገር መደምደሚያችን በሚያሳዝን ነገር ነው ምንደምደመው። የዛሬውን ትምህርት ተመልከቱ። ምን ይለዋል ያ አኪጦፌል? ኩሲ አባትህን እንዳገለግልኩኝ አንተንም አገለግልሃለሁ፣ ምን እናድርግ ይለዋል። አሁን ልብ ልብ ይበቀዋል። ማ አቤሴሎም ኩሲና አኪጦፌል ደግሞ በቃ እኔ ምነግርህን ነገር እንትላል። ቀጥታ ወደ ቤተ መንግስቱ ግባ። ዳዊት ለቆ የለም። 10 ቁባቶቹና ወታደሮችን ጠባቂዎችን አዟል። እናንተ ግር ብለህ ትገባና እዛ በሙሉ ወታደሮችን ትማርካለህ። ከዛ 10 ቁባቶቹ እዛ ቤተ መንግስት ውስጥ አሉ። ከዛ ከ10 ሴቶች ጋር ተኛል። አባትን አዋርደዋል። አኪጦፌል የዳዊትን 10 ቁባቶች ሄደ ድረስባቸው። ወታደሮችን በሰገነቱ ደርድረህ በሳሎን ውስጥ ደርድረህ ታጅበህ ወታደር መሳሪያቸውን እንደያዙ ተራ በተራ እያስገባ ተኛባቸው። አስነውራቸው። 10 በህዝብ ፊት ይሄን ስራ ነው። ከዛ በኋላ እስራኤላውያን በሙሉ ያፍራሉ። አቤሴሎም የዳዊት ሚስቶች በሙሉ ተኛቸው። ወይ ጉድ ጉድ፣ ተዋረደ ዳዊት ብለው በቃ ዳዊት ይዋረዳል። ከዛ በኋላ ካንተ ስር ያሉ ወታደሮች፣ ጃግሬዎች፣ ምኖች ደግሞ ጉልበት ያገኛሉ፣ ኃይል ያገኛሉ። በቃ ሚስቶቹ እንደዚህ አዋረደበት አስነወረበት ሲባል በቃ ዳዊት ከዚህ በኋላ ሰው አይሆንም ብላ ስለሚሉ ሁሉም ይጠነክራሉ። እኛ ደግሞ ተነስተን ሄደን እዛው ባለበት ተራራ ላይ ዳዊትን እንገለዋለን፣ እናጠፈዋለን። ከዛ አንተ ሙሉ ለሙሉ ነገስታት ሆነ ነግሰ ትኖራለህ፣ እኛም ያንተ ባለሟሪች ቀኝ አዝማች ግራ አዝማች አድርገህ ትሾመናለህ ብለው ምክር መከሩ። አቤሴሎም በዚህን ሰዓት ይሁንስ ይቅርብኝ አይልም። በፍጹም ሰይጣኔ ላከው፣ ሰይጣኔ ሰፈረበት፣ እግዚአብሔር መንፈስ የሌለበት አባቴ የተኛቸውን ሴቶች፣ የአባቴን ሚስቶች፣ የአባቴን ቁባቶች ነውር አይደለም አላል። አኪጦፌል እንደመከረው ተነስቶ ሄደ፣ ከበበ፣ ቤተ መንግስቱን ከበበ። ወጣ፣ ምን አለ እዛ? ወታደሮቹ የእሱ ብዙ ናቸው፣ እነዛን ቁም እጅ ስጣሉ አሳሰቧቸው። ምን አሉ? ወደ ታሰሩ ታችኛው ክፍል እንዲወርዱ ተደረገ። የዳዊት ጠባቂዎች ሴቶቹን የሚጠብቁ የነበሩ ታሰሩ። እዛ አንድ ቤት ተዘጋባቸው፣ በሩ ተጠብቋል። ከዛ እሱ በተራ በተራ 10 ላይ ደረሰባቸው። ቀኑ ሙሉ ይህን ሲያደርገዋል፣ ሌሊቱን እንደዚህ ሲያደርግ አደረ። ጭራሽ በሰገነቱ ላይ ድንኳን ተከለለትና እግሩን አፈናጥሮ ወይንን መጠጣት ጀመረ። በአባቱ ቤተ መንግስት ውስጥ እንዲህ አይነት ነውረኛ ልጅም ይወለዳል። አያችሁ በጣም የሚያሳፍር ነገር ነው። እና እስራኤል ሁሉ አባትህን እንዳሳፈርከው ይወቃል። እንዲህ አይነት መካሪ አሁን ይሄ ምክር ነው። አኪጦፌል አሁን ሰው ነው። ተመልከት ምን እንደሚመክር ስሙት። አሁን ሰው ነው፣ ሰው እንዲመክራል። አባትህን እንዳሳፈርከው ህዝብ ይወቅ። አባትህን እንዳስነወርከው ህዝብ ይወቅ። አባትህን አንገቱን እንዳስደፋው ህዝብ ይወቅ። ይሄ አሁን እርግማን አይሆንም? ወንድሙን ልጁን ገሎበት ሲመጣ ሲታረቀው ያለቀሰ አባት እንደዚህ ያድርገው? እሱ እኮ በአምኖን እኮ መግደል ነበረበት። አቤሴሎም እንዳዊት ተወው፣ ሁለቱንም ከማጣ ብሎ የተወው እኮ ነው። እንዲህ ቅጣቱ እኮ ሞት ነበር እኮ የሚገባው። አምኖን የገደለ እኮ ሰውን መግደል፣ አንገቱን ያስቆረጠው አብልቶ አጠጥቶ። ተመልከቱ፣ በጎች ለመሸለት እንሄዳለን
ወንድሜ አምኖን ከኔ ጋር ይከተለኝ ብሎ እግሩ ላይ ወድቆ ታው ለምንድን ነው ይዘው የምትሄደው ይላል። ሳያቅ ነው ዳዊት በቃ አጣለለው ወንድሙ ነው እጄው ይዳል ያም የዋ ነው ወንድሜ ነው የዛሬ 4 አመት ታሪክ ያስታውሳል ብሎ አይጠብቅ። በቃ ትዕማርን ያስናወረው የዛሬ 4 አመት ነው የቆየ ታሪክ ነው። ከእህቱ ጋር ታርቀው አብሮ እየኖሩ ናቸው በሰላም ነው። ሷም ትድራ ሰላማዊ ትዳሯን እየኖረች ነው። በቃ አንዴ ሆኗል በወጣትነቱ በጉርምስና ወይ ሆኗል ድንግልናዋን ወስዷል አስነውሯታል። ይሄን ቂም ይዞ ሄዶ አስክሮ አስገደለው በወታደሩ። በዚህ ነው ወደ ጌሹም ሄዶ ሻሽቶ የነበረው። ከዛ በኋላ መጥቶ ታረቀ በሁለት አመቱ ከአባቱ ጋር። ግን እንደገና ደግሞ ቤተ መንግስት መጥቶ ሁለት አመት ተቀመጠ። አራት አመት ቆይቶ እንደገና በጠበጠ ንጉስ ነኝ ብሎ እንደገና አረማረበሽ ጀመረ። እና ክጥፊሩን ይዞ ይሄው አባቱ ያመሰዋል። ሄዶ ያስሩን ቁባቶች እንዲደርሳቸው አደረገ። ከዛ በኋላ ካንተ ጋር ያሉት ሁሉ እጃቸውን ላንተ ያበረቱልሃል። ያባቱን ሚስቶች በተራ ደፋራቸው። በቤተ መንግስት ውስጥ ነውር ስራ ሰራ። ለአቤሴሎም በሰገነቱ ላይ ድንኳን ተከሉለት። ተመልከቱ፣ ራሱን አነገሰ። እኔ ነኝ ንጉሱ አለ። በህዝብ ሁሉ ፊት ወደ አባቱ ቁባቶች እየገባ ነውር ስራ ሰራ። እግዚአብሔርን አሳዘነ፣ ዳዊትንም በደለ፣ አባቱን አሳዘነ በደለ። እና የዛሬው ታሪክ እዚህ ላይ ያበቃል። በጣም አሳዛኝ ታሪክ ላይ ነው ያቆምነው። ነገ ደግሞ የሚሆነው ምን እንደሚከሰት ደግሞ እግዚአብሔር ነው የሚያውቀው። እንማራለን፣ ይዤላችሁ ቀርባለሁኝ። በሰዓታችን እንማራለን። ምናልባት ነገ ማደርገው የእሁዱ ቀለም በጣም የሚስበኝና የቅዱስ ያሬድ በጣም የሚስበኝ ከሆነ እንደው ይሄኛውን ለማቋረጥ የሚያስገድደኝ ሆኖ ካገኘሁት የነገው ቀለም ወደዛኛው ሄዳለሁ ከቻልኩ። ሁለት ጊዜ ባገለግላችሁ ደስ ይለኛል። ጠዋትም የቤተ ክርስቲያኑን ባስተምር፣ ቀን ደግሞ በዚህ ሰዓት ላይ ደግሞ ይህን ታሪክ ብጀምርላችሁ ደስ ይለኛል። እና ለማንኛውም ጸልዩልኝ፣ እግዚአብሔር እንዳበረታኝ ነው። እንግዲህ ያው እግዚአብሔር አምላክ ፈቅዶ ነገሮች ከተመቻቸልኝ፣ እንዳሁኑ ጸጥታ ማገኝ ከሆነ ያው ልጅ ህጻናቶችም ስላሉ እንግዲህ የተረዳዳን ነው። እና ባለቤቴ አሁን እሷን እነሱን ይዛልኝ ነው እንጂ አያስቀምጡኝም። ይጮሃሉ ስንት ነገር አለ ልጆች እና ቤተሰብ ጋራ ያው አብረን ስለምንን ስላለን እንግዲህ ያለ። በተረፈ እንግዲህ ተመካክረን የምናደርገው ነገር ነው የሚሆነው። መታገዝ አለብኝ በአገልግሎት ሰዓት፣ ጸጥታ ያስፈልገኛል የግዴታ። እና እንደዛ እናደርጋለን ከቻልኩ ሁለት ጊዜ መቅረብ ሞክራለሁ። አለበለዚያ ግን ወደ አንዱ አጋድላለሁ፣ ካልሆነ ይሄኛውን እንቀጥላለን። እግዚአብሔር እንደፈቀደ ብቻ እኔ ይሄን አልኳችሁ። እግዚአብሔር የፈቀደውን ያስተምረናል። የነበረን ጊዜ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን። አምላካችን በቸርነት ይጠብቀን፣ አገራችን ኢትዮጵያን ይማርልን። እንዲሰማችሁ ነው ህዝቡን ይማርልን፣ በሽታውን ያርቅልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉን ይቅር እንደምንል። አቤት ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽው ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርልን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ነገ ደግሞ በቸርነት በሰላም በፍቅር ያገናኘን። ሰላም ቆዩልን።